የወደቀ ስልክ አገኘው ማለት ነው። ስልክ አገኘው ትምህርት ቤት ውስጥ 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 ደን ልክ ስከፍተው ሚሞሪ ውስጥ የማት ፖርኖግራፊ አለ። ደን ማለት የሆነ ብሬናችሁ አዲስ ነገር ኤክስፒሪንስ ያደርጋል አይደል? የሆነ የሚሰማችሁ ፊሊንግ ከአይምሮ ሊወጣ አልቻለም። ያየኋቸው ነገሮች ግን ማቹር ሶን እያደግኩኝ ስመጣ አይ ስታርት ቶች ማይሰልፍ ማለት ደን ዳት ሀፕን ኢጃኩሌት የሚባለው ነገር ሀፕን አረገ። ደን በቃ የሆነ ይፊል ጉድ በሰዓቱ በጣም ደስ የሚል ስሜት ይሰማል፣ ኤክስትሪም የሆነ ስሜት ይሰማል። ሶ ደጋግመ ለማድረግ ታቅዳለ ማለት ነው። ኤክስቼንጁ ስመጣ ወደ ፖል ኢንዱስትሪ ስመጣ አንድ ኢትዮጵያ ያለች በዚህ ጉዳይ ደግሞ ሺዝ ፖን ስታር ነች እና የራሷ ዌብሳይት ኢትዮጵያዊ ሆናለች። የስ ኢትዮጵያዊ ሆና ኖ ኢትዮጵያዊ ሆና ፕላትፎርም አላት የራሷ ዌብሳይት ጋር ሊሆን አይመስለኝም ነው። ምክንያቱም ብዙ ኬዞች ስላሉ ነው። በዚህ ጉዳይ በጣም ብዙ ኬዞች አሉ። ኑዳቸው ኤክስቼንጅ ተደርጎ በዚህ ጉዳይ በጣም ዲፕረስ ውስጥ የገቡ ሰዎች ማለት ነው። ኢቭን መንገድ ላይ ሲሄዱ ራቁታቸውን እንደሚታዩ የሚመስላቸው ሰዎች ማለት ነው። እና በዚህ ጉዳይ ምን ያህል እያበረከቱ እንደሆነ አስቡት። ጋዜጣ ኦርጋናይዜሽኖች ካያችሁ ስለዚህ ሹም የሚያወሩ ግን በጣም በትልቅ በጀት ትላልቅ ነገሮች የሚንቀሳቀሱ ኦርጋናይዜሽን አላቸው እና ለነዛ ሰዎች ይሰጣሉ ማለት ነው። አገልግሎት ሳይን አፕ ታረጋለህ፣ ደን ትቀላቀላለህ፣ ጆይን ታረጋለህ ማለት ከፍለ ከዛ ኖ ሰብስክሪፕሽን አለ ኢሜይል ትከፍላለህ በየጊዜው ከዛ ብቻ ክፍያ አለ አይመስለኝም። ያ እንደዚህ አይነት ሰፖርት የሚሰጡ በጣም እና ኢፍ ዩ ኒድ ፋይት ዘ ኒው ድራግ እና ስቶፕ አሁን የተቋቋሙ ካምፓኒዎች ናቸው። እንድታቆም ነው ማለት አስጀምረዋል። እንደዚህ አይነት ሀሳብ አለኝ ግን አሁን ባለኝ አቅም አንድ ሰው ብታገኙ ልትበሉት ነው ልጁ አስጀምሮት እንትን አለ። እንኳን ደህና መጣችሁ። ደህና ጤና ይስጥልኝ። ብሩክ እባላለሁ ከካሜራ ጀርባ። እኔም ብሩክ በሉ እባላለሁ ከካሜራ ፊት። ዳግም ከጉጉት ፖድካስት ዳግም ብቻ የዛሬ እንግዳችን ራሴን አስተዋውቅ። እሺ፣ ስሜ ተስፋ ይባላል። አይ በቃ በቃ ለምድ የመጣው አረ ተስፋ ከተስፋ በኋላ ነው። ከተስፋ በኋላ ነው። ከተስፋ በኋላ አም ሪካቨር ፖርን አዲክት ነኝ። ከፖርን አዲክሽን ሪካቨር ያደረኩ ኩሩ ወጣት ነኝ። ስንት ጊዜ ሆነ? ኦልሞስት 3 ኢየርስ። ናይስ 3 ኢየርስ አካባቢ ሆናሉ። እና አሁን የጀመርኩት ሙቭመንት አለ ካንስል ፖርን ኢትዮጵያ ይባላል። ኢትስ ፎር ፖርን አዲክቶች እና ለፖርን አዲክሽን ከዛ በላይ ላሉ ሰዎች አዌር ለመስጠት የተቋቋመ ሙቭመንት ነው ማለት ነው። ባጭሩ ይመስላል አሁን ፖርን ውስጥ አንተ እንዲገባ መጀመሪያ እሱ ከባድ ጥያቄ ነው ማለት ኤክስፖዝ በሚባል ደረጃ በወሮ ይሻላል እንጂ ማየት መጀመርና ኤክስፖዝ ይለያያል ብዬ አስባለሁ። ኦኬ። እና ኤክስፖዝ የሆንኩት አይ ቲንክ ወይን ኢዝ 8 በስምንት ስምንት ዓመት ስምንት ዓመት ማለት ስንት ያክፍል ማለት ነው? ኦልሞስት ሁለተኛ ክፍል ምናምን። እና አጋጣሚው ኢትስ ኔበር ነው አይ ቲንክ ኔበራችን ይመስለኛል። በታይሙ እንደዚህ ሙቪ ሴንተሮች ላይ ምናምን ፖርን ሪከርድ እየተደረገ ይሸጥ ነበር አይ ቲንክ በሲዲ በቪዲዮ ነው የጀመረው። በቪዲዮ ዲቪዲ ማለት ፒቪዲ ላይ ያ ኦልሞስት ተርሙ እንደዛ ነው አይ ቲንክ ፒቪ እና ኦልሞስት ኤክስኤክስ ነው የሚሉት አይ ቲንክ አክቹሊ ፖርን የሚባለው ተርም አይታወቅም ያኔ። ደን ኔበራችን አይ ቲንክ ይመስለኛል ከኔ ታላቅ ነው 16 17 ምናምን እንደዛ ይሆናል። ፖርን ይዞ መጣ ማለት ነው። እና ካላየን ምናምን በቃ ወከባ አንድ ላይ ምናምን አንተ ህፃን ነበር አይደል? አይ ሚን እና ኢቭን እኛ ቤቱ ላኒ ሲል አይ ቲንክ ፋዘር ስትሪክ ስለነበር በታይሙ አይቻልም በቃ እኔ ቤት አይቻልም አልኩት። እና ፍሬንዳችን ጓደኛችን ገባን ማለት ነው። ሌላ ጎረቤት ፍሬንድ የነበረ ሰው ሌላ ሰው ይከተለው የኔ ፍሬንድ የነበረ ሰው ገባን። ኦልሞስት ምን ኢቭን ምን እንደነበረ ራሱ አላቅም በታይሙ ምን እንደምናየው አላቅም። ብቻ ኒኒ ምናምን ጎረቤታችሁ እንደ አመቱ ነው ግን እኒ ያለው ኦልሞስት 16 16 17 ትንሽ ቢተልቅ ነው። አሁን ኦልሞስት ከእናንተ ትንሽ ተለቅ ቢል ኦልሞስት በቃ እናንተ ኤጅ ቢሆን ነው አሁን ላይ። ኦኬ። እና አዎ ይሆናል። እና
ገባ ማለት ነው ከሲዲውን ከተተው just like when ልክ ሳያቸው naked ሆኖ ወዲያው ነው አይኔ ላይ ያስኩት ማለት ነው ወዲያው ነው ከዛ በኋላ አላየሁትም but ግን still I remember his face by the way still አስታውሰዋለሁ I remember እስከዛሬ ድረስ ማለት እና ምን ያህል እንትን እንደሆነ በዚህ ማየት ይችላልላችሁ almost science የሚለው ፖርኖግራፊ 3 microseconds ነው የሚበቃ brain ውስጥ just ለመቀመጥ ማለት ነው እና ለኪያን ስተዲ ሳነብ ወዲያው ነው በቃ ያ ሐሳብ ነው የመጣልኝ አይኔ ያስ ከዛ ቀን ጀምሮ አላየሁትም then journey ግን ያደኩ ስመጣ አይ ቲንክ 11ኛ አመቴ ያለ ነው መሰለኝ በሲስተር ምክንያት የሆነ ትምህርት ቤት ሄድኩ ከማዘር ጋር ለሷ ጉዳይ ለናናገር አይ ቲንክ እና የወደቀ ስልክ አገኘው ማለት ስልክ አገኘው ትምህርት ቤት ውስጥ then ልክ ስከፍተው ሚሞሪ ውስጥ የማት ፖርኖግራፊ አለ then ማለት የሆነ ብሬናችሁ አዲስ ነገር ኤክስፒሪንስ ያረጋል አይደል የሆነ የሚሰማችሁ ፊሊንግ ከአይምሮ ሊወጣ አልቻለም ያዩዋቸው ነገሮች then ፋዘር ስልክ ምንም አያረግልህ ምናም ብሎ አይ ቲንክ ያኔ ተቀበለኝ ምናና ግን አይ ሪሜምበር አስተሳሰብ ሚሞሪ ላይ ስለነበር ሚሞሪ ነው አጥቻለሁ then ከዛን ቀን ጀምሮ በጣም በቃ የተሰማኝ ፊሊንግ አይ ዶንት ኖ እንዴት ልገልጸው እንደምችል አላውቅም አስተውሳለሁ ለሊት ለሊት የሆነ አላ እንደ ናይትሜር ምናምን ነገር ናይትሜር ሆኖ ይመጣባል ያው ይመጣባል ማለት ይበላህ ምናምን እንደሱ አይነት ፖይንት ሳይሆን በቃ ታስተውሳለህ ምናምን ኪዶ ነው ምናምን የምር ግን አለ እንደዚህ ሰው ግን እንደዚህ የሚያደርግ ሰው ግን አለ ምናምን እንደዛ አይነት ነው በልጅ አይምሮ የሚመጣበት ጥያቄ እንደዛ አይነት ነገሮችቸውና then ያደኩ ስመጣ ስልክ ሲይዝ ምናምን almost አይምሮ ላይ ስለላለ figure ማድረግ ጀመርኩ ማለት ነው ገባር እንደዚህ ነገሮችን ለማየት figure ማድረግ ጀመርኩ then ዮንሽ በተን ስልክ ተገዛችልኝ አይ ቲንክ when I was 12 ምናምን ይያሉ 12 አመት ይያሉ ስልክ ተገዛችልኝ then አንድ ተርመነች ያለችው በቃ ድሮ አሁን one click porn ብትል ይመጣል ድሮ xx 3 x calc ኢሜጆች አሉ በተን ስልኮች ላይ ኢሜጆች ይመጡ ነበር የድሮ ኖኪያ ስልክ ላይክ እንደዛ አይነት ስልክ ላይ xx ካልክ በቃ ያቺ ነሽ ታርማውን ሜቢ አሁን xx ብትል ብዙ ነገሮች ቴንታሲዮን ምናል ይመጣል ይችላል ዘፋኞቹ ምናል ይመጡ ይችላል አሁን ታርማው አይ ዶንት ኖ ተቀየረ ግን በዛ ታይም xx ካልክ just ኢሜጆች ናቸው ኤክስፕሊሲት ኢሜጆች ናቸው then እነዛ ነገር ማየት ጀመርኩ በዛ ተጀመረ ማለት ነው ማየት መጀመሩ then ኦኬ ነኝ በዛ ነገር ምንም ሪግሬት አይሰማኝም ምንም አይሰማኝም ማለት ለወጣ እስከመከርኩበት ግዝበት ድረስ ዩ ኖ ኢፍ ዩ ሎኪ ዩና ራሰን ሳትስፋክሽን ስታገኝ ፕሌዠሮች ስታገኝ ምናምን ኢቭን ምንም ነገር ውስጥ ያለ አይመስልህም ማለት የጎዳህ ያ ነገር የጎዳህ እንደሆነ አታቆም ምክንያቱም ኢንጆይ ያረክ ነው በዛ ነገር እየተደሰትክ ነው ግን አንድ ቀን እስቲ ሞቲቭ ይኖር የመውጣት ሞቲቭ ይኖር ከዚህ ነገር በቃ አልፈልገው ምን ነገር የሚል አስተሳሰብ ሲኖር ምን ያህል ከባድ እንደሆነ አንደርስታንድ ታደርጋለህ ምንም አይነት አዲሽንም ደሞ እንደዛ ነው ማለት ያ ኮንፈርት ዞን ውስጥ ስትሆን ነቲንግ ምንም አይነት ነገር አታስብ አክሰፕት እስክታረጋው ነው ሁሉም በቃ ያ ነገር ጎዳኝ ብለ ለራስ ኮሚትመንት ስትገባ አክሴፕታንስ ሲኖርህ አላስወጣይላል በቃ ይታናነቃል ማለት ደን ልክ እንደዛ ሲያረጋኝ ነው በቃ አዲክትድ ነኝ ብዬ በቃ ያሰብኩት ለራስ አክሴፕት ያረኩት ማለት ነው በዛ ጆርኒስ በጣም ብዙ ፋይት አርጋለሁ እንዲው ኦቨርካም አርጊ እንዲው ለመናገር ስመጣ እሺ መልስላለሁ ስለቀለ አስተፋኝ ኦልሞስት እንታ ሁለት አመት እና እንደዛ ኦልሞስት አንድ አመት ከመናም ኦልሞስት ሁለት ታይም ወለ ያየው ነው ኦቨርካም ሪላፕስ ያደረኩኝ ማለት ነው ኦኬ እንጂ በጣም ቀላል ጊዜ አልነበረም ለኔ በጣም ሁለቱን ለመናገር ፋይት ያረክ ስትቆይና አዲክሽኑ ስትቆይ በጣም ቢግ ዲፈረንስ ነው ያለው እና ኦልሞስት ሁለት አመት ይሆናል ማለት ይችላል ኦቨርካም ስካረገውና ከባድ ጆርኒ ነበር ብዬ አስባለሁ ለኔ ከዛ ከጆርኒው በፊት ግን በህይወት ላይ ላይክ በላይፍ ስታይል ላይ እየፈጠረው እንት ምን ነበር ኦኬ አይም ቅድም ዘነግራችሁ ነበር አይም ሙዚሽያን ግራፊክ ዲዛይነር ብዙ ነገሮች ሰራለሁ ሞቲቬ ያ ነው አርቲስት ያለው ሰው ነበርኩ ኦኬ እና ወይና በቃ የምር አዲክቲድ ነኝ ሆኜ ብዬ ሳስብ
መስራት ያለብኝ ነገሮች በታይሙ አልሰራም ነበር ማለት skills my motivation kills my በቃ ድራይቪን እንዳለ ኦልሞስት በቃ በልቶታል ማለት ይችላል ማለት በሰዓቱ አሁን አዲክት ነኝ አልሆንም ብዬ ባስብ ኖሮ እስካሁን በጣም ብዙ ማሳካቸው ነገሮች አሉ ብዬ አስባለሁ በዚህ እድሜ እንኳን ማለት ነው ኦኬ ብዙ ነገሮች እንትን ብሎኛል ብዬ አስባለሁ ብዙ ጊዜ ሰዎች ፌስ የሚያደርጉት አንድ ላይክ ፖርኖግራፊስ ማለት ነው መጀመሪያ ላይ ትንሽ ሶፍት ኮር የሆነ ነገሮች ነው አራውዝ የሚያደርገ ከዛ በጣም ሃርድ ኮር ወደ ሆነ ወጣ ያለ ነገሮች ኢንትረስት የኖረ ይሄዳል አለ አንተ ጋር እንደዚህ ነገር መጥቷ ላይክ በጣም የሆነ ወጣ ያለው ማለት ለሌላ ሰው ላታሳየው ምች ላይነት ነገር ማለት ኢቨን ሂስትሪው ራሱ እኮ ካየነው ፖርኖግራፊ ኢስ ቱ ታይፕስ አር ሶፍት ኮር ኤንድ ሃርድ ኮር ኢቨን ታይፑ ላሲ የፖን ኢቨን ላሲ መጣ መጀመሪያ ያውቁታል ገባርለ ከብሬናችን ጋር እንዴት እንደሚሄድ ሶፍቱን ነገር ነው መጀመሪያ ያሳዩ ገባርለ ይሄን ኤክስፕሊሲቱን ነገር አይደለም ገባር ኢቨን አሁን ሁላ የሚወጡት ፊልሞች ሶፍት ኮር ናቸው ብዬ ነው ማስበው ምክንያቱም ፉል ቦዲ ያሳዩ ይችላሉ ሶፍት ያረጉልህ ነው ግን ወደ ሃርድ ኮር እንድትሄድ ያረጋል ማለት ነው ፊልሙ ማየት አይጠበቅብም ጀስት ፖን ማየት ነው የሚጠበቅ ግን ፊልሙ ሶፍት ያረጋልህ ይላል ግን ብሩክ ያንተ ጥያቄ ኤክስፕሊሲት የሆነ ነገር ማየት ጀመርክ ነው ያልከኝ ማለት በጣም ያው በወጣለ ሆኖ ስቲል ግን ወጣለ ነገር ወጣለ ነገር አጋጥሞኛል ብዬ አላስብም ሜቢ አሁን ሪሰርች ስሰራ ምናምን በጣም ይሄን ያህል ደረጃ ደርሷል ብዬ ነው ያሰብኩት በራሴ ማለት እንጂ ይሄን ያህል በእኛም ዘመን አክቹሊ እንደዛ አይነት ፖርን አለ ብዬ አላስብም እኔ በነበርኩበት ጊዜ ኦኬ ነበር ያው አንተ ፍላጎቱ ስለሌለ ይሆናል ግን መጀመሪያ ስትገባ የምትገባው ያው እንዳልከው probably በቀለል ባለው ዩሊ አብዛኛው ሰው የመጀመሪያ ኤክስፖዠሩ ኢሜጅ ነው ከቪዲዮ ኢሜጅ ነው ከዛ እንደዛ እንደዛ ያለ ያደገ ከዚህ ሆነ ሳል ላይ ኤክስትሪም ይወጣል ያ አብ ምክንያቱም ለምን እንደመሰለ አንዳንድ ዶፓሚን ነው ልግዚ ጭንቅላቱ ኤክስፔክት ምታርገው ነው ያን ነገር ስታየው ኢትስ ላይክ አይቭ ሲን ዲስ ላይክ 100 ታይምስ ከተናንትና ለምን አይዋለው አይ ቲንክ ነው ለምን አይዋለው ይንን ምንሽ ስለዚህ የሆነ ሞር ኤክስትሪም ይሆነ ኤክስትሪም ይሆነ ምን ልበለ አሁን ሪሰርች ላይ ሲጣና ምን መሰለ አንድ ህፃን የሆነ ልጅ ፖርኖግራፊ ሳይትስ ቢገባ የሆነ ማለት ፊገር አውት ማድረግ አይፈልግም ያለውን ነገር በዛሽ ታይም ብቻ ያለችውን ነገር አይቶ መውጣት ነው የሚፈልገው ልካ ተንዳልከው ግን አዲክሽኑ ስትሆን ሞር ኤክስትሪም የሆነ ነገር ትፈልጋለህ ግን በዛ ታይም ላይ ሰርች የማረጉ ነገር ማለት አሁን ላይ በጣም ብዙ ኢቭን ቢላይልሽን ካወቃቸው ዘፋኛው ቢላይልሽ ጆርና ያ ፖርን ጆርናሊስት ስትናገር አቢዩዚቭ ነገሮች ነው የማይዋለች በቃ ቢዲኤስኤም የሚባሉ በቃ እኔን ደስ የሚያሰኘኝ አቢዩዚቭ የሆኑ ነገሮች ማለት ኖርማል ከኖርማል ፖርን ወጥቼ ገባር አቢዩዚቭ የሆኑ ነገሮች ነው እኔን የሚያስደስቱኝ እና ምን ያህል ቼን እየሰራባት እንደሄደ ነው እሷ ላይ ነገርኩ ግን ያን ያህል እኔ ላይ ኤክስትሪም የሆነ ነገር አልመጣም እዚህ አቢዩዚቭ ብዬ ሰርች እስከማድረግ ኤክስትሪም የሆኑ እስከማድረስ አይነት ወይላ አልደረስኩ አሁን ያነሳው ኤግዛምፕል አሪፍ ኤግዛምፕል ለመሰለ አብዛኛው ጊዜ ሪሰርቾች እያነበብኩ ነበርና አብዛኛው ሰው ላይክ ቀደም እንዳሉ ዶፓሚኑ ዛሬውን ነገር ታያለ ከዛ 2 ሳምንት 3 ሳምንት ታያለ ከዛ በኋላ ግን ላንተ ያ ነገር ኖርማል ይሆንና የሆነ ኒች ስፔሲፊክ የሆነ ነገር መፈለግ ትፈልጋለ ላይክ ያንተን ስሜት ሊያረካ የሚችል ነገር ከዛ እንደዛ ይያልክ ስትል ማይሆን ነገር ውስጥ ነው የምትገበው እና አይ ቲንክ አብዛኛው ሰው ላይክ አመታት እየቆየ ስትመጣ ደግሞ እንደነ ብሬን ደል ይሆነ ስለሚመጣ ራስን ኢንተርቴን ለማድረግ የተለያዩ ነገሮችን ትፈልጋለ ግን ከዛ አንፃር አሁን አንተ ትምርት ላይ ነበርክ ከተምርት ጋር እንዴት ነው ላይክ እንደዚህ አይነት ነገሮች ላይክ ትምርት ቤት ስትሄድ ከሰው ጋር ያለ ኢንተራክሽን ኢቭን ከሴቶች ጋር ራሱ ያለ ኢንተራክሽን ምናምን እንዴት ነበር ያ ማለት እንዴት ብዬ ልንገራችሁ አሁን ላይ ስታስበው ነው እንጂ ያ ነገር የሚገጥም በዛ ሰዓት ኢንጆይ ያረከው ነው አክቹሊ በኔ እድሜ ያሉ ሰዎች እርግጠኛ ነኝ እንደዚህ አይነት ስሜት እንደማይሰማቸው ምናልባት በእናንተ ኤጅ ያሉ ሰዎች ፊል ያረጉት ይችላሉ ማለት ግን እኔ በነበርኩበት ሰዓት ላይ ማለት በቃ ኢትስ ኖርማል ገባር ለተደሰታለ ምን ትላለ በቃ ኢቭን ስለ ሪሌሽንሺፕ ሁላ ቆም ማጣቅበት አይነት እድሜ ሆነ ይበነበርኩበት አሁን 9 10 ኛ ክፍል ኢቭን ስለ ሪሌሽንሺፕ ማለት ስለ ፊውቸር ነገር ብዙም አታስብም አሁን ላይ ስትሆን ነው እንጂ ምን ያህል ከሴቶች ጋር ኢንተራክሽን ሞር ፖይንት አለው ወይስ አሁን ያለኝ ላይፍ እንዴት ነው የሚለውን ነገር በዚህ እድሜ ነው እንጂ ልታስብ የምትችለው እኔ በነበርኩበት ሰዓት ላይ
ይሄን አይል ኮንሲኩዌንስ አለው ማለት ኮንሲኩዌንስ አለው ብዬ አላስብም ማለት ያ ነው ምን አይል ጎዳኝ ብዬ ማስበው አብዛኞቹ ወጣቶች አሁን ይሄን ቢያዩ ያንን ኮንሲኩዌንስ ፊል ካረጉት ይረዱታል ብዬ አስባለሁ ማለት እኔ ነበርኩበት ነገር እና ያ በሰዓቱ አላስበውም ያንን ነገር ማለት በቃ አይ ፊል ማይ ፕሌዥር ነው ፊል ማረጋው ኢንጆይ ነው ፊል ማረጋው እንጂ እንዲ ሶሻል ኢንተራክሽን ላይ ያሉኝ ነገሮች ፖይንት አልሰጣቸውም አማራለሁ ወጣለሁ ደን ገባ የሚመጣል ኢቨን ራሱ ያ ነገር ነው just porn ትገባለ porn ታያለ ዳስ ይት በቃ እንጂ ሶሻል ላይፍ ላይ እንዲ አፌክት ያደርገኛል ሜቢ ማቹር ስትሆን ያደክ ስትመጣ ያሉት ነገሮች ያሳስቡሃል እንጂ ትምህርት ለዛም ይመስለኛል ብዙ ወጣቶችን እየጎዳሉ ያንን ማሰብ ስለማይችሉ አንተ የጠየከኝ ነገር ቢያስቡት ይሄን ያህል ስትራግል ያደርጋሉ ቢያስቡ ምን ያህል ሶሻል ላይ ሶሻል ላይፍ ላይ ምን ያህል ስትራግል አለው ምን ያህል ከሴቶች ጋር ያለኝ ነገር ይጎዳል የሚለው ነገር ቢያስቡት አይ ቲንክ ያን ያህል ስትራግል ይኖራል ቢያላስብም ግን በሰዓቱ አላሰብኩም ያን ትገባለ just jerk off በቃ ከጓደኞች ጋር የነበረ ስሪሌሽንሽ ከወንድ ጓደኞች ጋር ላይክ ስለ እንደዚህ አይነት ነገር ዲስከስ ታደርጉ ነበር ላይክ እንደዚህ አይነት ችግር አለብኝ ኦር ኖ ችግር ፖይንት በጣም አሜዚንግ ፖይንት አሁን ላይ እየተሰራ ያለው ራሱ ይሄ ነው ችግር አለብኝ ብለህ ራሱ ኢቭን ለጓደኞቻቸው አያወሩም ሰዎች ገባል just like fun አሁን ሶሻል ሚዲያ እንደሚያረጋው ማለት እኮ ነው ታቡ በቃ ሰው ስለ ወሲብ ቲክቶክ ላይ ያወራል YouTube ላይ አውራል ግን real talk እስቲ ቁጭ ብለን እናውራው ይሄን ነገር እሚል አንድም ሰው አታገኝ ያ ነው የሚጎዳ ገባራል real talk ማለት social media ላይ ሰው ይወራል ስለ masturbation ምናምን ፊልም ላይ ፈን ምናምን ይደረጋል አይደል ግን እስቲ እናውራው ይሄን ነገር በስትክክል እናውራው የሚባል ነገር ላይ ሲመጣ ግን ወፍ ስለዚህ ከጓደኞች ጋር መታወራ አይወራም ቶታሊ ማለት just ታወራለ maybe ምን አልባት ያዩ ጓደኞች ኔጌቲቭ ሳይድ አይደለም ማምታወራ እንዴ ተቸግሪ ምናምን አላለም ወሬ የሚሆን የሆነ porn አይቼ የሆነ porn star አይቼ ምናምን ነገር አንተ ኢቭን ጋር መንገድ ላይ ይሄድኩላ አንተ ይቻለባበሶ ኢቭን እንትናናት መስል ምናምን ላይክ እንደዛ አይነት ነገር ማለት ሶ ሶሪ ምን አልባት ካያችሁ ጓደኞች እንሰናገር ግን ማለት በቃ በዛ አይነት ወይ ፊልተር አረጋለህ እንጂ ኔጋቲቭ የሆነ ነገር አታስበው ማለት በቃ አንተ ኮንፈርት ውስጥ ነህ አክሴፕት አድርገው ያንን ነገር በቃ ኮንፈርት ውስጥ ነህ ፖርን አዲክሽን ውስጥ መሆነ ላንተ ጥሩ ነገር ነው የሚል አቲቱድ ውስጥ ነህ ያለው ሶ እንዴት ነው ኔጋቲቭ ነገሩን አንደርስታንድ ልታደርግ ይችላል ገባህ ያ ነገር በጣም ኢንፍሉዌንስ አለው አንተ ያነሳው ሐሳብ ደግሞ ኢትስ ጉድ ፖይንት ማውራት መቻላችን ያ ይያጠራው ለሊድ ብዬ ነው ጥያቄዎች ሶልቭ ይሰጣሉ ብዬ ስለማስብ ነው ከጓደኞቻችን ጋር ኢንተራክሽን መኖሩ በጣም ትልቅ ኢምፓክት አዌርነስ አሁን መደበቁ እኮ ነው አይደል እንዴ ጓዳችን ውስጥ ብቻ መሆኑ ነገር እኮ ነው አይደል እንዴ ይበልጥ አዲክትድ እንድንሆን የሚያደርገን ሶ በእናወራው አሁን ያነሳው ጥያቄ ላይ በእናወራው አክቹሊ ይሄን መሄድ ያለብን አይነት እንሄዳለን ብዬ አላስብም ምክንያቱም እኔ ከጓደኞቼ ጋር ምን ያህል አፌክት እንዳረገኝ ባወራ በነነጋገር ስትራግል ባረክ ሜቢ አንድ ሰው ሶሉሽን ይዞ ሊመጣ ይችላል ነበር ቢዬ የሚል አቲቲዩድ አለኝ በሰዓቱ ነበር አለ መሰለ ሱን ያነሳውት ለምሳሌ አሁን ሌሎች ሱሶች መጠጥ ብትለው ሲጋራ ጫት ማንኛውም አይነት ሱሶች የሚታዩ ነገር ስለሆኑ አካባቢ ያሉ ሰዎችም አንታቶም እንዴ አንተ እንደዚህ ያድርግ ኦኬ ያዌር አርጎታል በቃ ሊሉ ይችላሉ ይሄ ግን ማትናገሩ ነገር የተደበቀ ነገር ስለሆነ ብዙ ጊዜ ላይክ ሞጣት ብትፈልግ ራሱ አንተ ሲከብድ አብሮም ያግዘ ሰው ከሌለ ከባድ ነው የሚሆነው ከዛ ከዛ አንግል ነበር ይጠየቁ ስለዚህ አሁን አንተ ላይክ ማስተርቤሽን ማንሳት ደስ ብሎኛል ለምዶ መሰለ ላይክ ሰው ፖርንን መቶን ያለበት ወይስ ከነ ራስን ማርካት ጭምር ነው ብለህ የምታምነው እሺ የኔ ከኔ ጆርኒ ጋር ላይ ያይዝልኝ ነገር ልክ ወይና ልክ ጀመርኩ በቃ ማየት ጀመርኩ በሚባለበት ሰዓት ላይ ኦልሞስት ፊገር አውት አድርጌ በቃ 10 11 ይያለው እድሜ ነው ክፍል አይደለም ማየት ጀመር የማስተርሽ የሚባለው ሐሳብ አይመጣ ታያለ በ10ና በ11 ማለት ሲጀመር በቃ ኢሬክታይል ብቻ ነው ኢሬክታይል ብቻ ነው ታያለ ማለት የሆነ ፊል ጉድ አክቹሊ በቃ የሆነ የሚሰማ ነገር አለ ግን በቃ ኤክስትሪም ምናምን ሲሆን በጣም አይ ሲጀምር እድሜ እየጨመረ ሲመጣ በቃ አይ ስታርት ቱ ተሽ ማይሰልፍ ማለት ገባ እንጂ ኬቲንግ ነገር ፊገር ያረኩት ነገር አለ አሁን ላይ ግን ሚዲያው ምን ያስገድዳል ችግር የለው ማስተርቤሽን የሚል ተርሙ ላን እየበዛ መጥቷል ገባል ሶ ምንም ከራስ ጋር መታገል አያስፈልግም
እንዲያርግ እንዲያርግ የሚሉ በጣም ብዙ ነገሮች አሉ። ግን በሰዓቱ የትኛውም ነገር ላይ አላየው ማስተርቤሽን የሚባል ተርም ወይም እንጂ ራስን በራስን የማርካት የሚባል አይነት ተርም የትም ቦታ አላየው። ግን ማቹር ሶን ያደኩኝ ስመጣ አይ ስታርት ቶች ማይሰልፍ ማለት ደን ዳት ሃፕን ኢጃኩሌት የሚባለው ነገር ሃፕን አረገ። ደን በቃ የሆነ ፊል ጉድ በሰዓቱ በጣም ደስ የሚል ስሜት ይስማል፣ ኤክስትሪም የሆነ ስሜት ይስማል። ሶ ደጋግመ ለማድረግ ታቀዳለ ማለት እና ያ ነው። ስለዚህ ስታቆም አንተ እሱንም ጭምር ነው ያቆምከው ወይስ? ያ ቶታሊ ሲጀመር ያ ብንከፍለውም ጥሩ ነው አክቹሊ ማለት ፖርን የሚያይ ሰው ሁሉ አዲክቲቭ ነው ማለት አንችልም። ባለን ፖርን የሚያይ ሰው ሁሉ አዲክቲቭ ነው ማለት አትችልም ማለት ስለ በተከታታይ የሚያይ ሰው አዲክቲቭ ልትለው ትችላለህ። ምንድነው አሁን የሆነ ሰው አዲክትድ ነው ወይም አይደለም እንድንልም ባንተ እንትን ምንድነው እንደዛ የሚያስብለው ወይም አንተ አዲክቲቭ ነኝ ያልከው ምን ምን አይነት ክራይቴሪያዎች? አይ ሉዝ ኮንትሮል በቃ ገባህ አይደለ? ኦኬ እሺ ከጓደኞች ጋር ቺል ያረኩ ነው ነበር ደን አሁን ለምሳሌ ራበኝ ስትል ሊርበኝ ነው ሊጣማኝ ነው ይያልክ አይደለም ይረበ ፖፕ ያረጋል የሆነ ታይም ላይ ራበኝ የሚል ነገር ይመጣል። ሊክ ፖርንም እንደዛ ነው ገባህ? ወልፍ በቃ ከሰው ጋር ተጣመረስናውጥ ላይክ እንደዛ አይነት ነገር ማለት ነው። ያ ነገር ሲመጣ አንደርስታንድ ታረጋለ ሊድ አሊድ የሚለው ነገር ከውስጥ ጋር ተጋራለ ማለት ሶ አይ ሉዝ ኮንትሮል በዛ ታይም ላይ ሶ በቃ ይሄን ነገር መጣለብን እና ባይ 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 ምናም ተባብለ ጀርኮፍ sometimes you wonder like አንዳንድ ጊዜ ወደ ስራ ቦታ ላይ ምናምን or ሽንት ቤት ሄዶ ምናምን ምናምን ሲባል like ምን ያህል ደረጃ ላይ ቢደርስ ነው ያ እሱን እኮ ነው ያልኩ ያ እንደምን ማይንድ አዲክሽን ነው ያኔ ነው እኮ አዲክሽን መሆኑ ይቀበለዋል ነው ሰው ከዛ ሰዓት ላይ ደርሶ ይቀበለዋል ነው ሰው ማለት አሁን ለምሳሌ አሁን አንተ ልክ እንዳሉ ቀድም አሁን ሲርቡ ወይም ሲጣማ ልክ ሲመጣብህ የምግብ እንትን አለብህ አይ ከሱስ ጋር አሁን ከቡና ጋር አስበው ተቀምጠህ ዝም ብለህ ቡና የቡና መጠጣበት ሰዓት ከደረሰ አሁን ሄጂ ቡና መጠጣት አለብኝ ትላለህ። አዎ ይሄ ኖርማል ነገር ስለሆነ ምንም ችግር የለውም ብለህ አታስብም። ቡና ኖርማል ነገር ስለሆነ ነው እኮ ይሄ ነው እንደ ኖርማል ነገር እየተወሰደ ነው ወይ ነው አይመስለኝም። ሽንት ቤት ሄጂ አሁን ጀርካፍ አድርጌ መጣው ሚል ማንንም አይል ያ አይኖርም ግን ሱማይ ደብቀዋል ቡና ቡና ጠጥቼ ማይዳ አትርነኝ ብሎ ያስባል ነው ያሰው ችግሩ እኮ ለከ የመጀመሪያው ስቴፕ እሱ ነው። ከመጀመሪያው ስቴፕ እኔ አዲክትድ ነኝ የዚህ ነገር ተጠቂ ነኝ ብለ ማመን አለብኝ። አክሴፕታንስ የሚባለው ነገር ያ ሲቀጥል አሁን አይነሳችሁት ፖይንት ላይ አሜሪካ ውስጥ አይ ቲንክ ፐርሰንቱን ከተሳሳተ ኳላቅ 17% ኮሚትድ ናቸው ማለት በስራ ቦታ ላይ አድሚትድ አድርጓል በቃ ፖርን ማይታቸውን አምነዋል ኦልሞስት እንዲ ኮርት ላይ ማለት 17% አስበው አሜሪካ ሴቶች ማለት እንደ ሴቶች ወንዶች አይደለም ኖርማል የሴ የወንዶች ፐርሰንት አይ ዶንት ኖ የወንዶች ፐርሰንት ፊገር አርጉትና አዩት ይብሳል ግን ሴቶች 17% በቃ አድሚት አድርጓል በስራ ቦታ ፖርን ማይት ማለት እዚህ ሀገር አይደለም ያለው እዚህም ያው ይሆኑ ነው በቃ አይ እና when you lose control በቃ ኮንትሮልን ስታጣ በሰዓቱ ፖርን እኮ እያየህ ነው አይደል እንዴ ግን ከራስ ጋር ለምን ይታገላል ያ ነገር በቃ ላይም ባልክበት ሰዓት ለምን አታይም ማለት በቃ ለምን አትተው ያኔ ፋይት ሲያረግ ውስጥህ ምን ያህል አዲክቲቭ እንደሆንክ ይስማል። ባንድም በተዛወሪ እኮ ያር ተጋልጣናል እኮ ሞሰ ፖርኖግራፊ ያየን አይመስለንም እንጂ ወይ ኢንስታግራም ሲንገባ ወይ ሰይ ኑድ ፒክቸርስ እሱንም እናወራበታለን ብዬ ነው እስቲ እናያዘው ለማላ ግን እኔ ቆይ አሁን ሐሳቤን አልጨረስኩም እና እሺ ፖርን መጥፎ ነው እና ሶባይ ጥሩ ነው በተቻለ መጠን ግን ማስተርቤሽኑ ላይ ሲመጣ ማለት ነው ሄልዚ በሆነ መልኩ ሰው ራሱን ማርካት ይችላል ብለታስባል? ኖፕ ለምን? ምክንያቱም ማስተርቤሽን የሚባለው ነገር ፍሪ ነው ምንም ኮስት አይጠይቅም ምንም ታይም አይጠይቅም አቬለብል ነው ገባ ግን ወይኔ ተፈጥሮ ሴክስ ላይ ግን ስለታ ነው ለብታስ ኢንቲሜሲ ይጠይቃል ሴክስ ላይ ስለታ ዝም ብለህ እንትመትለው ነገር አይደለም ታይም ይጠይቃል እነዚህኑና ነገሮች ሃንድል ማድረግ ይጠይቃል ገባ ግን ማስተርቤሽን ላይ ስለታ በቀላሉ መታረገው ነገር ስለሚሆን ሌቭሉ ሃይ ይሆናል ማለት በቀን ስንት ጊዜ ነው ማስተርቤሽን አቬሬጁ ሄልዚ አቬሬጅ በቀን ሳም ያረጋል ምን ያህል ቀን አንዴ የሚያረግ ሰው ለምሳሌ ካለ self love like ራሱን የሞደድ አይነት ምሳሌ ወይ ራፋን የሞደድ he's okay እሺ ምንም ነው መስኩት አይ ደ ወይ ኤክስፕረስ ያረክ ራሱን ወይ ራሷን ለራሷ ፍቅር መስጠት ፈልጋ ስራ ቦታ አሪፍ ጊዜ ያሳለፈች
ምናምን ከዛ ራት በላች ሳምንቱ የተባረከ ነበር ከዛ ገንዳው ውስጥ ገባች ሻማ ለኮሰች ምናምን ነገር ምትወዱ ሙዚቃ እየሰማች ነው ሌላ ነገር ምትጠቀመው ካለ በዛ ሰዓት ላይ እሱን ወሰደች ያው እዚህ ችግር ውስጥ ያለ ሰው በዚህ ዲስክሪፕሽን ራሱ እንት ማድረግ ጀምሯል ሊት ሚያረጉኝ ነው ይችላል ከዛ በቃ ሳምንት ደስ ሲል አለች እና ሲንግል ነች ሁሉም ሁሌኮ አብሮ ሰው መኖር የለበትም እና ሲንግል ነች በቃ እስኪ ምናምን ነገር ይሄንን ጊዜ በለጠም ደስታን የሚጨምር ነገር አለችና ያ ለራሷ ፍቅር ሰጠች ከራሷ ጋር ጊዜ አሳለፈች ወይ ጊዜ አሳለፈች ሺ ኢዝ ቢዚ ባይ ዘ ዌይ አሁን ቢዚ ስለሆነ ሰዎች ነው አንተ ያነሳልኝ ፖይንት በስራዋ ቢዚ ነች በመናም ቢዚ ነች ግን ያገኘችው አንድ ታይም እሱ አሁን ኩያለ ያ ሄልዚ ሆነ ያ እንደዚህ በዚህ በተማሪም ካየው እንደዚህ አጥንቷል ምናም ብዙ ቀን ምናምን ከዛ ያ ኮኖኒ ቀድሜ ነገርኳችሁ አሁን ስኪልስ ሞቲቬሽንን ገደለው ያልኩ እሱ ነው ገባረል ድራይቪንግ ገደለው ያልኩ እሱ ነው ታይም ስለማይሰጥ ገባረል አንዴ ዌን ዩ ማስተርቤት ስታረክ ሞር ይያልከ ነው እንጂ የምትሄደው ልክ ካረክ በኋላ ኦኬ አሁን ወደ እስራኤል ግባ መስራት አለብኝ እንዲን ነገሮች ማረግ አለብኝ አትል በትንሹ ነው እሱንም ካለ ድራይቭ ይጣፋል ከሆነ ከሰራው በኋላ በቃ ይጣፋል ግን እየጨመረ ነው የሚመጣው ይሄ ፊሊንግ አንተ ያልከኝ እየጨመረ በሳምንት እስቲ አንድ የሚያደርግ ሰው ከአመት በኋላ አገኘው በቀን አራቴ ወይ አምስቴ ያረጋት አገኘው ምክንያቱም እየጨመረ ስለሚ አንተ ጥሩ ያነሳው ፖይንት ሄልዚ ማስተርቤሽን የሚባል እኔ ኤግዚስት ያረጋል ብዬ አላስተው እሱ ጥሩ ፖይንት ያነሳው ምንድነው ምናልባት አንተ ካልኳሳብ ብሩክ ካልኳሳብ ጋር ልጅቷ ቢዚ ከሆነች ወር ልጁ ቢዚ ከሆነ ማለት ሌላ ራሱን ኦኩፓይድ የሚያደርግበት ነገር አለ ተማሪ ሆነ ግን ላይክ ሄልዚ ሆነ ነገር ሁሉ አላርግ ብትል ፍሪ ታይም ስለአለ ከዛ በኋላ መልስ ያለ ታይም ፍሪ ስለሆነ ሌላ የምታስበው ነገር የለም ያለ ሪስፖንሲቢሊቲ ኦንሊ መማር ብቻ ነው ያንተ ኑሮ የሚያስቡልህ ቤተሰቦች ስለሆኑ አንተ ሌላ ምንም የምታስበው ነገር የለም እሱም ያን ብቻ 24 ሰዓት ኤግዛክትሊ ሄልዚ ማድረግ ለተማሪ ከብዳል ስራ ላለው ሰው ምናልባት ሌሎች ነገሮች ጁኔላ ላይ ነው ያለው ሞታት ኢቨን ፕሮባብሊ ራሱ በጣም ሲምፕል ሆነለታል ላቁም እንኳን ላይ ነገር ታይሚን ይወሰደብኝ ነው ሶ ላቁም ኢቨን ኢዚ ሆነለታል ገባል ግን እኛ ቢዚ አንሆንም አብሶ ኢትዮጵያን ኮሚኒቲ መቼም ቢዚ አንሆንም ገባል እናገኛለን ታይም ተትረፍርፏል እንደ ማክሊ ሰፖርት ማድረገው ነገር አይደለም ግን ይሄ ሐሳብ ሲነሳ ብዙ ጊዜ ላይክ አዘር ሳይዱንም ማውራት አለበት እና ሄልዚ በሆነ መልኩ የሚያደርጉ ሰዎች እንደውም ሪኮመንድ ሊሆንም ይችላል ገባ እንደ በቃ እንደ ስትረስ ሪሊቨር አይነት ምናምን አላ ሜቢ ቦር ሁለቴ ብቻ ሊሆን ይችላል ያሰው የሚያደርገው ወይ በ15 ቀን አንዴ ብቻ ሊሆን ይችላል የሚያደርገው ገባ በዛ ሌቭል ሲሆን ሜቢ ጉዳቱ ላይኖር ይችላል ባልባል ሲመጣ ነው የሚጠጣው እንደሚል ሰው ባልባል ብቻ ሲመጣ የሚጠጣ ሰው አለ ግን እሱ ባልባል ብቻ ለሚጠጣ አይ የምር ባልባል ብቻ የሚጠጡ ሰዎች አሉ የምር ማለት ነው ኢቭን መጥፎ አይነት የሚባሉ አይነት ሱሶችንም አንዳንዴ ብቻ የሚያደርጉ ሰዎች ግን እነዛ ሰዎች ላይፍ ስታይላቸው ምን አይነት ነው የሚለው ነገር ማየት በጣም ያስፈልጋል ምክንያቱም ፖርን ላይ ብቻ ከመጣን ፖርን ጊዜ የማይሰጥ ነገር ነው በቃ ጭባጭሩ ካየ ነው ማለት ነው ገባረ ለማይንድ በቃ እሱም ብቻ ላይክ እንደ ሌሎች አዲክሽን ማለት ነው ላይክ ሲጋራም ተጨስ ከሆነ ከሱ ውጪ ምንም እንድትንከባከብ አይፈልግም ጀስት በቃ እሱም ብቻ ገባ ፖርን አዲክሽንም በቃ ያንን ነው የሚፈልገው ማይንድ ከዛ ውጪ ምን ማሰብ አይፈልግም ሶ እንዴት ነው ማለት በሌላ ነገር ቢዚ በሳምንት አንዴ ልትራችልም እኔ በእኔ አስተሳሰብ በእኔ ኦፒኒየን ምክንያቱም ቼን እየሰራ ነው የሚሄደው እያደገ ነው የሚሄደው ሌቭሉ እየጨመረ ነው የሚሄደው ኢቭን አንዴ ያየውን ፖርኑላ ፖርን ማየት ካልፈለግ ጭራሽ ማልደግፈው ነገር ነው ስለዛ ሆርብል ግን ሰውነት ላይ ያለውን ሴንሴሽን ብቻ በመጠቀም ከራስ ጋር ሰልፍ ላቭ እኔ ጉዳቱ ብዙ ላይ ኖሮ ይችላል ባይነይ ነው ማለት ገብቷል አባባሌ እና ሜቢ ላይክ ቺፕ መሆኑ ወይም በቃ ምንም አይነት ኤክስትራ ኮስት አለ መኖሩ በሆነ ሳይድ በኩል ሳይ ደግሞ እንደ ጥሩ ነገር ልታዩት ይችላል ገባ አይደለ ምክንያቱም ላይክ ዓለም ላይ ወይ በህይወት the best ነገሮች ውድ በገንዘብ ምታገኘው ወይ እናም ለፍተም ምታገኘው አይደል አየራውን በጣም ዝም ብለ ነፃ ነው ገባርለ ዝንቅስቃሴ ማድረግ ስፖርት መስራት መሮጥ እናም ነፃ ነው ማንንም አትከፍልም ስፖርት ለመስራት ገባ ያው ጂም እናም ምን ሌላ ነገር ነው እና ይሄንንም እንደዛ መልኩ ካየነው ያው ምንም ነገር ያው በራስ ሊሚት ማድረግ መቻል አለበት ገባርለ እና የሰው ልጅም ደሞ አንድ አንዴ ሆነ
ፕሌዠሮቹ ከሌሉ ማንን ይሆን አባባል አለ ላይክ አይ ቲንክ በፍሬንች ነው ብቻ እና ግን በእንግሊዝኛ እንትን ስትለው ማለት ነው if we're not for our pleasures then who are we as humans ነው ምናምን ነገር ገባርለ ሶ ልጅ ላይክ ፕሌዠሮቹ ከሌለ ሰው ልጅነቱ ምኑ ጋ ነው ሁሌ ላይክ ግራይንድ ማድረግ ሁሌ ላይክ ሃስል ሞድ ጎ ጌተር ሞድ ላይ ምናምን ፒስ ነው ግን ሰው መሆን ደግሞ እሱ ብቻ አይደለም ሌላም ሳይድ አለው ላይክ ኔጌቲቭ ሳይዶች የሚባሉት ነገሮች ማለት ነው እንደ ቫይስ የሚታዩ ነገሮች መጠጣት ሊሆን ይችላል አንዳንዴ እንደዚህ አይነት ነገር ኢቭን ላይክ ስለ ማስተርቤሽን ብቻ ወራን እንጂ ኤክሰሲቭሊ ሴክስ ማድረግ ራሱ በጣም መጥፎ ነው ሊብሱ ላይ ይችላል ቢያስባሉ ሴክስ አዲክሽን አ ዲኤስኤም ይባል ለብቻው መጻፍ አለ አክቹሊ ለሴክስ አዲክቶች ብቻ ዲኤስኤም ዲኤስኤም ምንድነው ዲኤስኤም ኢትስ ኤ ቡክ ነው ምን ማለት ነው ዲኤስኤም ዲኤስኤም አይ ቲንክ ጉግል አልኩስቲ ተነጣ ነገር ያ እና ማስተርቤሽን ልክ እንደዛ ነው የሚታየው ገባ የሆነ ሰው ነው ያውን ቀኑን ሙሉ ስለ ወጣት ሆኖ ወይ ወጣት እንኳን ሳይሆን ወይ በጣም ልጅ ሆኖ ቤት ሄዶ ፋፕ ስለማድረግ እንደማያስበው ትንሽ ተለቅ ሲል ደግሞ ማታ ሄዶ የሚያገኛትን ጋ እንዴት እንትን ብሎ ምናም በየቀኑ ያን የሚያስብም ከሆነ እሱ ባር ላይክ የህይወቱን ባላንስ ይሰጣዋል ሁሌ ግን የሆነ ስበላውን ነገር መርጠህ በጣም ስፖርት እየሰራ ሁሌ ስራህን እየሰራ ምና አለ አይደለ ዘ ቤስት ኳሊቲስ የሚባሉትን ብቻ አርገስ ነው ሰውነትንም ያጣውልት ይችላል ቢያስባለሁ ያ ግን ማስተርቤሽን the only way ነው ብለት አስባለሁ የለዛ ነገር ያ way ነው ብለት አስባለሁ በጭራሽ እኔ ለብዙ ሰው ማስተርቤሽን አርጎ አይደለም አሁን ይሄንን ምልህ ሲጀመር አንተ አንደኛው ኤክስትሪም ኤንዱን ስላስክ ላይክ ጭራሽ ማድረግ የለብንም የሚሉን ስታንስ ስላስክ እኔ ደግሞ ያንን ትንሽ ባላንስ ለማድረግ መሃል ላይ ያለውን ነገር ለመናገር ብዬ ነው እነሱም ያውቃሉ ያለኝን አመለካከት እንደዚህ አይነት ጉዳይ ላይ yes ግን there is a time for everything ማለት ለፕሌዠርም ቢሆን ታይም አለው ብዬ አስባለሁ ማለት በስራ ስለተጨናነከ የግድ ፕሌዠር አርግ የሚል የትኛውም ነገር አለ ብዬ አላስብ ማለት ኢንጆ አርግ በቃ አንተ ተጨናንቃል ኢንጆ አርግ ፖን አዲክሽን ስትሆንም አንደኛው ሜሴጅ ይሄ ነው የሆነ በቃ ፊል አርጋል ቀኑ ሙሉ ተደብሯል ሶ ይሄን ዲዘርቭ ታረጋለህ ዲዘርቭ ታረጋለህ ነው ራሱ የሚል ገባል ኢቭን አዲክሽኑ ስትሆነ ራሱ ሶ አይ ቲንክ ክሩሻል ፖይንት አይ መስለኝ እሱ ነው ያልኩ ያለው ተኔም ስለዚህ ፖርን አዲክሽኑ ስሞን አይጠበቅብም የግዴን አንደርስታንድ ለማድረግ ፖንት ራሳን ቃል ማለት ፖርን ማየት አለበት ማለት አይደለም ኢትስ ዘ ወርስት ቲንግ ይሄ ምንም ጥያቄ የለው እኔ እንደ ጥያቄ ልጠይቅ ግን ሰልፍ ላቭ ጋ ነው ነው የሚል ስለሆነ ሴት ያሰብክ ምናምንም ሳይሆን የሰውነትን ሴንሴሽን ብቻ በመጠቀም እኔ ምን እንደመጣልኝ ታቃለ ሴትዮዋ ብቻ በማሰብሰብ እንትንን አይቷል ዘ ዲክቴተር ላይ ነው አይደል አላዲን ዘ ዲክቴተር ቢሉ ነው ያለው ምን አደረገ ዘሬ አይ ኢጎን ሰናብ እንትን ያረገ ማስተር ቤት ያደረገ ፊልሙ ላይ እና በሐሳቡ የሚታየው ምናምን ወንዝ ዶልፊን ምናምን ያለ ኔጌቲቭ እኮ በጣም እኮ የሌለ ነገር ነው ዳስ በጣም እሱ ሜቢ የሆነ ኔጌቲቭ የሆነ ነገር አይ ለማረግ ይመስለኛል ሻይን ለማረግ ይመስለኛል እነ እንትን ነው እኮ በቃ የሚያረጋጋውን ነገር ያሰበ ምናምን ነው ያ እኔ አንቺ ያቂያል ግን አሁን አንተ ተስፋ አሁን እንደዚህ መወራት የማይችል ነገር ይብል ላይክ ሌላ ነገር መታወራቸው ያቺ ልጅ ወደድኳት ለቤተሰብ ጋር ያለብን ችግር መታወራቸውን ጓደኞችን ልታወራቸው ማችለው ነገር ነው አሁን የፖርን አዲክሽን አለ አፐብሊክ ለሞታት ወይም እንደዚህ በቃ እኔ ፖርን አዲክት ነኝ ነበርኩ አው ሶሪ ነበርኩ ብለ ስትወጣ አልከበደ ያ እሺ ወይስ ምንድነው ቀድም ያነሰው ተናሳብ ላንሳ ልክ ኦቨርከም ስታረክ ፕሮብሌሞችን በቃ አንተ አይደል የሆነ አለ በቃ የሚሰማ የሆነ ኦቨር የሆነ ኮንፊደንስ አለ ያ ነገር በጣም ብዙ ጊዜ ስትራግልን ኤክስፕሌን እንድታረጋ ያረጋ ኦቨርከም አርጋል በቃ ውጣ ከዚህ ወደዛ ነገር አትመለስም ስትራግሎችን ሪሜምበር ማረጋ አይጠበቅብ የሚል ፊሊንግ ውስጥ የሆነ ቡስት ያረጋል ሶ ያንን ነገር ኤክስፕሌን ለማድረግ ይከብዳል ግን በጣም ከብዶይ ነበር እንደዚህ ለመውጣት ኢቭን ተርኒንግ ፖይንት ነው ነኝ ማለት ይችላል በቃ ቀድም ነግራቸዋለሁ አም ሙዚሽያን ፕሮዲውሰር ምናምን ግን ኦቨርካም አረኩ በቃ ሶ ላይፊን ከዚህ በኋላ ኢዚ ማድረግ ነው ወደ ስራ ይመለሳለው ወደ ሆቢ ይመለሳለው ምናምን አላልኩም ወይት በቃ ይሄ ትልቅ ኢሹ ነው
ማለት እኔን ድሪሜን እንዳልሄድ ካደረገኝ why not በቃ ለምን ሳክሪፋይ አላረጋውም ይሄን ነገር ገባር አይ ላቭ ሙዚክ አይ ላቭ አርት እነዚህ ነገሮች በጣም ወዳለሁ ግን ኦቨርካም ሳረክ በቃ በራሴ በጣም ፕራውድ አርጌ ምናምን ነገር ወደዛ ነገር አልተመለስኩም ገባር ወደ ነበረኝ ነገር አልተመለስኩም just shift ነው ያንኩት turning point ነው ነኝ ማለት ነው እንዴት ነው like የማቆሙ ፕሮሰስ እንዴት ነበር that's በጣም hard part የሚባለው ነገር እሱ ነው በጣም መመክረው ነገር ቢኖር will power is dangerous በጣም dangerous limited ነው በታይሙ ምን አርጋለሁ መሰለህ ከዚህ በኋላ አላይም የሚል አይነት ኦፒኒየን ነበር የነበረኝ ማለት ይሄ አክሴፕታንስ አይደለም ኮሚትመንት አይደለም ይሄ just feeling ነው ከዚህ በኋላ አኔ አላይም ብዙ ወጣቶች እየተበሉ ያሉት በዚህ ምክንያት ከዚህ በኋላ አላይም የሚል አይነት ኦፒኒየን ያ በጣም dangerous ነው ቃሉን ካየነው ተርሙን ካየነው okay it's good አላይም ማለት ጥሩ ነው ግን በሐሳብ ደረጃ just አንድ የሚመጣ feeling ነው will power ነው ገባ በዛ ነገር በጣም ስትራግል አድርጌ ነበር አላ ይመራለው ኔክስት ዊክ ራሴን ይያዩ አገኘዋለሁ ገባ አላ ይመለዋለው ኔክስት ዊክ ያ ነገር እላያቹ ላይ የሚሰራው የሼም ሳይክል አለ ማለት ሶሻል ላይፍ ላይ ኢንተራክት ስታረጉ በጣም ብዙ ነገሮች ላይ ኢንጌጅ ስታደርጉ የሚመጣባችሁ ፊሊንግ አለ በጣም ትልቅ የሆነ የሼም ፊሊንግ ማለት ያንን ሃንድል ማድረግ በቃ አልቻልኩ በሰዓቱ ማለት ነው ሶ ዋን ዴይ ይሄ ዊል ፓወር የሚባለው ነገር ሜቢ ኤክስፕሌን አረጋለሁ ከጠየቃችሁም በኋላ ይሄ ዊል ፓወር አይደለም ይሄ በቃ አክሴፕት አረኩት የሆነ ታይም ላይ በጣም ወሰንኩ በቃ ከዚህ ነገር መውጣት አለብኝ በቃ ላይፌን እየጎዳው ነው ብዙ ፊሊንግስ ሲደራረቡባችሁ የሆነ የመወሰን የሆነች አንድ ትንሽ አቅም ተኖራለች ደን ያኔ ዲሳይድ አረኩኝ በቃ ከዚህ በኋላ አላይም ብላ አይደለም ዲሳይድ ያረኩ ከዛ አላይም ብያ አይደለም ዲሳይድ ያረኩት ማቆም አለብኝ በቃ ይሄ ነገር ላይፌን እየጎዳው ነው ግን በምን መንገድ ማቆም እንዳለብኝ ያን ታይም ላይ አላቀም ነበር ደን ፊገር ማድረግ ጀመርኩ በቃ አቨለብል ነው ሁሉም ነገር አሁን ካየነው ኢንተርኔት ላይ ያ ማየት ጀመርኩኝ ደን ብዙ የሆነ ቴራፒ ሴሽኖች ሞከርኩኝ ኤክሰርሳይስ አርክ ምናምን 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 እነዛን ነገሮች ሞከርኩ ፌል አረገ አልተሳካልኝ ማለት እኔ በጠበቅኩት አይነት ሌዚነስም ይመስለኛል ለዛ ነገሮች አንዳንዴ ሜቢ ኤክሰርሳይስ ውስጥ ላለ ሰው ፖና ዲክቶን ኤክሰርሳይስ አርግ ብትለው አዲስ አይደለም ለዛ ሰውዬ ሜቢ ይቀለዋል እኔ ባለውበት ሆቢ እኔ ባለውበት ሴሽን ግን ለኔ የሚሆን ነገር አልነበረ አይሲ እና በጣም ከበደኝ ደን ስፒሪቹዋል ነገር ላይ ኢንጌጅ አርኩኝ ማለት ነው ባይብል ማንበብ ጀመርኩኝ ፕሬም አረግ ጀመርኩኝ መጸለይ ጀመርኩኝ ከጋድ ጋር ኢንቲሜሲ ኖረኝ ማለት ነው ደን በጣም በቃ እየቀለለ ይመጣ ያ የሆነ ያልሆነ ፊሊንግ መሰማት ጀመረ ማለት ነው አቶ ዚስ ኢ ጉድ በጣም ደን ጎልና ጎንም ቴራፒውንም መከተል ጀመርኩኝ ማለት ነው ኦኬ ጉግል ማድረግ ጀመርኩኝ when we know something peace ይመጣል የሆነ አይምሮ ውስጥ የሆነ ነገር ስታቅ አይምሮ ውስጥ peace ይመጣል ማንበብ ጀመርኩኝ አሃ ለካ እንደዚህ ነው እንዴ ዶፓሚን figure out ማድረግ ጀመርኩ even አማውራቸው ሰዎች ራሱ ቴሌግራም ላይ ቴክስት የሚያደርጉልኝ በካንስል ፖን አማካኝነት they don't know about dopamine አይምሮች ውስጥ ራሱ ምን እንደሚከድ ምንም የሚያቁት ነገር የለም ግን ዳር አዲክትድ ገባ አይደል ይሄ ነገር አለማውቃቸው ምን ያህል እንደጎዳቸው ገባኝ ማለት ነው በሰዓቱ ገባ አይደል ያን ነገር ማውቅ ራሱ በጣም ትልቅ ኢምፓክት አለው አይምሮ ውስጥ ምንድነው እየተከደ ያለው ምንድነው ዶፓሚን ምን ሰዓት ላይ ነው ፍሎ እያደረገ ያለው እነዛን ነገሮች ማውቅ መቻሌ ኢንጌጅ እንዳለ ከዛ ነገር ገባ አይደል ሳይንሱንም በጣም መያዝ ያስፈልጋል ያ ነገር በጣም እረርቶኛል በያስባሉ ደን ወይን መንፈሳዊ ነገር ላይ ኢንጌጅ ሳረክ ስፒሪቹዋል ነገር ላይ ኢንጌጅ ሳረክ እየቀለለ ይመጣ አርጁ ናም ሲመጣ በሚድሮ መታደል ፌድ አውት ያ እሱማ ለዛ ነው ብዙ ጊዜ ፌል አርግ ያለው ያልኩ ለዛ ነው ሼም በቃ ሼም ሳይክል ውስጥ ነው የምትገባው ፖርን አዲክት ስትሆን ዩ ፊል ፕሬሸር በሰዓቱ ደስ ይላል ልክ ግን ሎ ይሆናል ዶፓሚን ማለት ልክ ማይት ሲጀምር በጣም ሌቭል አፕ ይሆነ ይመጣል እየጨመረ ግን በዛች 10 ሰከንድ ኢንተርቫል ውስጥ እማይሆን ሼም ውስጥ ነው የምትገባው እማይሆን ጸጸት ውስጥ ነው የምትገባው ማለት ደን ያ ነገር ሌቭሉ እየጨመረ በመጣ ቁጥር እማትቋቋም አይነት ውስጥ ትገባለህ እማትቋቋም አይነት ሼም ውስጥ ትገባለህ ደን በጣም ብዙ ነገሮች ፊገር አውት ማድረግ ጀመርኩ እንዳልኳችሁ ደን ተሳካልኝ ማለት ነው ስፒሪቹዋል የሚባለው አይነት መንገድ እግዚአብሔር ጋር ኢንቲሜሲ መኖሩ ቀስ ቀስ ያለ ፌድ አውት ያረገ መጣ ያስጠላ ይመጣ ማለት ምንድነው እየሰራው ያለው እዚህ ጋር ባይብል አንብቤ ፕሬየር ጌታ ነስቼ
እንዴት ነው ፖርን ላይ የሚችለው? ሚል አይነት ኦፒኒየን ይመጣል ማለት ነው። ኦኬ ኢንጌጅ ስታረክ ከሆነ ነገር ጋር ኢንጌጅ ስታረክ ቶ ፖርን ላይ የሚለውን ኦፒኒየን ቶ እያየህም ቢሆን ፋይት አድርግ ያንን ነገር ገባር። ለኔ እየጸለይኩ ላይክ ባይብል ያነበብኩ ነው ያንን ነገር ፋይት ያረኩት የመጣው ገባር። ቦልድነስ እየተሰማ ይመጣ የሆነ የማይሆን ነገር የሆነ ከውስጥ የሚወጣ አይነት ስሜት ይሰማል። ደን በቃ ያስጠላ የሆነ ኦርዲናሪ የሆነ ነገር እየተሰማ ይመጣል። ደን ያ ነገር በጣም አቅልሎልኛል ብዬ አስባለሁ። ስፒሪቹዋል ነገሩ ላይ ኢንጌጅ ማድረግ በጣም ሲምፕል አድርጎልኛል፣ ግን ቴራፒውም በዛው ልክ ረድቶኛል። ስለነዛ ነገሮች ማወቄ አይምሮ ውስጥ ምን እየተካሄደ እንደሆነ ማወቄ በጣም ቢግ ዲፈረንስ አምጥቷል ላይፌ። ኦኬ ቴራፒ ስትል ያነበብኳቸው ነገሮች አይ ዶንት ኖ ምን እንደማረግ ቸርኮፍ ሳረክ ብሬኔ ውስጥ ምን እየተካሄደ እንደሆነ ዶፓሚን በምን መንገድ ፍሎ እንደሚያደርግ በየትኛው ሪዋርድ ሴንተር ውስጥ እንዳለ እነዚህ ነገሮች ሳውቅ አሁን ልክ ኢቭን ቲክቶክ ሁላ ስናይኮኛ ዶፓሚን ፍሎ ምናረግ አይመስለንም፣ ግን እያደረግን ነው። በጣም አይመስለንም። ኢንስታግራም ፌስቡክ ስንጠቀም አይመስለንም። ብዙ ጊዜ ዶፓሚን ፍሎ ምናረግ አይመስለንም። ትናንሽ ቢሆኑም ግን አይመስለንም። ትናንሽ እሱ ነው ላይክ ማይክሮ ዶሴጅ ዶፓሚን ላይ ማይክሮ ዶስ የሚያስደርጉ ነገሮች አሁን ላይክ የፖርን በጣም ትልቅ የሆነ ዶፓሚን ነው በአንድ ጊዜ የሚሰጥ። ሶ ኮንስተንትሊ እዛ መሄድ አለ እዛ ነገር መሄድ አለ እና አዲክሽኑም ላይክ አቮይድ ለማድረግ የሚከብደው ለዛ ነው። የቲክቶክ እንትን ሲሆን ደግሞ በጣም ትናንሽ ዶፓሚኖች ኮንስተንትሊ ፎር አወርስ ለትንሽ ደቂቃ ሲሆን ላይክ ለረጅም ሰዓታት በጣም ትንሽ ዶፓሚኖች ታገኛለህ። ቅድም ካልኮ ጋር የጂ እዚሁ ወደ ሶሻል ሚዲያ ከመጣነቀ ሶፍት ፖርን እና ከዛ ዋናው ደግሞ ሃርድኮር በትክክል በቃ ፖርን ነው ተብሎ ዴዲኬትድ ፕላትፎርም ነው ምናምን አለ። ከዛ ሶሻል ሚዲያ ስትመጣ ደግሞ ሶፍት ፖርን ነው። ሶ ላይክ ላትቀበለው ይችላል ግን ስፖርት ሶፍት ፖርን ተብሎ ጀራ ተዘጋጅቶ ፖርን በቃ አክቹሊ ፖርን ነው ውስጥ በቃ ገብቷል። እና አንዳንዶች ፖስት ያደርጉት ኤክስፕሊሲት የሆኑ ኮንተንት ፖስት ያደርጋሉ። ብዙ ሰው የሚሸወደው የሚመስለኝ ከዚህ ከፖርን አዲክሽን ሉጥ አይልና ከዛ በቃ ልክ ያርጅ ሲመጣል ቆይ ሶሻል ሚዲያ ልግባና ቻት ላርግ ወር ቴክስት ላርግ ብለ ስትገባ እዛም ተመለሰለት ማለት ነው። ሌላ አንተን ትሪገር የሚያደርግ ነገር ስታይ ተመለሰ እንትን ትላለ። እኔ አንዳንዴ እንደዚህ ለኮንተንት ብሎ ራሱ የሚሰሩ ሰዎች እኔ እነቱን ንገረኝ ካላችሁኝ እኔ አይመቹኝም። አይ እሱ ጀዝቤል ስፒሪት ማለት ያደርጋቸው ፕሮሞት እሱን አይ ቲንክ በኋላ ብናነሳው ደስ ይለኛል። ይልቀቁ ቪዲዮን እነሱ ማለት መብታቸው ነው፣ ባልከለክላቸው ነው እሱ መብታቸው ነው። ፐርሰናል ኦፒኒየን ጀስት ፕሬፈረንስ አይ ሞት ሪቬንጅ ፖርን ይባላል ይሄ ነገር። ሪቬንጅ ፖርን ምን አይነት አሁን ያላችኋቸውን ሰዎች ላይክ ፖስት የሚያደርጉ አይደል ሶሻል ሚዲያ ላይ ፖርን ኮንተንቶች ምናምን። አክቹሊ እኛ ሀገር ስለ ህጉ ብዙ እውቀት የለኝም ግን ጫገር ብትሄድ ቀጥታ ጄል ነው የምትገባው በዚህ ጉዳይ። አይ ሌላ ሰው እያልኩ ያለው ሌላ ሰው እኮ ነው ራሳቸው የራሳቸው ከወንዶችም ከሴቶችም ሊኖር ይችላል። አንድ ጽድት ያለ የሆነ ቤዲንግ ሱት አርጋ ምናምን እንደዚህ አንዳንዶን የቦዲ ፓርት ኤክስፖዝ አርጋ ሶፍት የሚባል አይነት ነገር ሶፍት ፖርን ሊትራሊ ሶፍት ፖርን ማለት እሱ ነው። እንደዛ አይነት ፎቶ ምናምን ወይ ቪዲዮ አላ ኖርማል ነው ግን በጣም በብዛት እንደዛ እንትን ስትል ያው ወደ ሌላኛው ደግሞ እንድትሄድ ሊገፋፋ ይችላል። ግን ቤዚካሊ ፖይንት እነሱ ፖስት አድርጉ ወይም ያን ፖስት ማድረጋቸው እነዛን ሰዎች አፌክት አድረገ ምናምን ሳይሆን አቮይድ አድርጉ ያንን በተቻለ መጠን ላይክ እንደዚህ አይነት ነገሮችን መከላከል የምትፈልግ ከሆነ አቮይድ አድርጉ። ምን አለ መሰለህ ከራስ ጋር በጣም ብዙ ፋይት ከምታደርግ ይልቅ አዌር ብታደርግ ሜቢ ጥሩ ነው ብዬ አስባለሁ። በሰዓቱ እኔ ሃንድል ማድረግ አልቻልኩም ማለት ስልክ ላይ እያየ አለማየታችንም ስልክ እየጠቀም ሶ ለዛ ነገር አልጎሪዝሙን ግን ማለት ነው ለዛ ነገር ከባድ ሳክሪፋይ ከመታመጣ ይልቅ አዌር ቢደረግ እነዚህ ነገሮች መጥፋት የሚችሉበት ነገር አዌር ቢደረግ ይቀላል ይቀላል። እነሱን አዌር ማድረግ ማለት ፖስት የሚያደርጉትም እኮ ምንም ማድረግ አያገባም። ልክ እንደዛም ፖርን ኢንዱስትሪ ሄደ ፖርን አቁሙ እንደማለት ነው። ያ እንደዛ ማለት ገብቶኛል ሐሳብ። ግን እንደዚህ አይነት ነገር ማየት ማይፈልግን ሰው ደግሞ ምን ትላለ? አሁን ኤክስፕሎር ፔጅ ላይ የሚመጣው ነገር ስለ አንተ አዋዋል ብዙ ነገር ይነግራል ገብቶሃል። ስለዚህ ፕሮባብሊ መጀመሪያ ኢንስታግራም ላይ እንደገባ ማለት የሴት አጉል አይነት ፎቶዎች ምናምን ነው የሚኖሩት።
ምክንያቱም ያው በቃ ወንድና ከዚ ኤጅስ ከዚህ ነው ያለው እንደዚህ ነገር ይመቻል ብሎ ነው የሚያስበው በደም ስለማያቀ ማለት ነው። ከዛ ግን ያው ፎሎ ምታረጉን ያስተካከልክ ስትሄድ ላይክ ምታረጉን ያስተካከልክ ስትሄድ ምናምን ተሆን ያ በቃ ኤክስፕሎር ፔጅም እንደዛው እየተቀየረ ይሄዳል አይደለ? ቲክቶክም እንደዛው ትወርክ ቪዲዮ ያየህ ቀኑ ሙሉ ኦፍ ኮርስ ሞር ትወርክ ቪዲዮ ነው የሚያመጣልህ ገባ? ከዛ ግን አልጎሪዝሙ ያንተምታረጓል ያ ኢንስታግራም ብቻውን ወይ ቲክቶክ ብቻውን እኮ ችግር የለውም። አንተ እዛ ላይ የምታየው ነገር ነው ወይም ጊዜ የምታሳልፍበት ነገር ነው ማተር የሚያደርገው ገባ? ስለዚህ ያው ሰዎች ራሳቸው ኮንሺየስ ሆነው የሚሰሩትን ነገር የሚያዩትን ነገር ፎሎ የሚያደርጉት አሳባቸው ሳዝ ኢዚ ኢዝ ዳት እኮ ያስ ለረድቻለ። ግን እያወራችሁ የመሰለኝ ስለዛ ሰዎች ራይት ነው ገባ? ፖስት ስለሚደረግባቸው ሰዎች ራይት ማለት ያ ያን ነው ታውት ያረኩት እንጂ ይሄ በጣም ዴፊኒትሊ የምስማማበት ሀሳብ። ጓደኞች አብሮ ተለውጧል? እሱን ከባድ ጥያቄ ነው ባልመለሰው ግን ደስ ይለኛል። እሺ አልተለወጡም። ታስ ጉድ ፖይንት ማለት እንደዛ ማለት አችልም ማለት አችልም ግን ባይነሳ ማለት ፐርሰናል አስካርኩት ድረስ ይሄን ነገር ከኔ ውጭ ባናወራ ደስ ይለኛል። ለሌ የፈለኩት ምንድነው አንተ ራስን ለውጣ ስለዚህ ፐብሊክ ኢንፍሉዌንስ ያረከው ሰው አይ ኢንፍሉዌንስ ያረከው ሰው አለ ወይ ምናም ማለት ነው። እስካን ዩ የሆነ ግማሽ ደረጃ የደረስኩት ሰው አለ ግን ፋይት ያረገ ነው ለመሰለሱ ለነሰውት ምናልባት ከዛ ተነስተ ይሆናል። እንዴ ምንድነው የሶሻል ሚዲያ ሙቭመንቱን የጀመርከው ካንስል ኢትዮጵያ ካንስል ፖር ኢትዮጵያ ምናልባት ከዚህ ኢንፍሉዌንስ ያደረከው ሰው እሱ ኦኬ ሰው መለወጥ የምችል ከሆነ ለምን ሁሉንም አላረግም ብለን የጀመርከው? ኖ ካውስት የመጣ ሐሳብ ነው ማለት እስከዛሬ የተለወጠ ሰው አይቻለሁ ማለት አልችልም ግን ወደፊት እንደሚኖር 100% ሹር ነኝ። ምክንያቱም ስቲል አዌርነሱ የለም ኢትዮጵያ ውስጥ። የማት ሳይኮሎጂስቶች አሉ የማት ኒውሮ ሳይንቲስቶች አሉ ግን አንድም ስለ ዩሹ በግልጽ ያወራ ያየው የለም። ኖ ባክ ማንም እንደ ችግር እየታየ አይደለም ማለት እንደ ችግር አይ ሰው ያያውልም ተብሎ እየታሰበም አይደለም። ምንንም አያየው ፖን ላይክ ማለት ኢትዮጵያ ውስጥ ምን ያህል ዳታ ላይ ተቋቋመ ነው እዚያ ገባ? በዳታ ምን ያህል እንደምናቀው ይታወቃል ጻፈው ኢትዮጵያና ፖን በሚል በስታቲስቲክስ ምን ያህል እንደምናቀው ይታወቃል። እንዴ አንደኛ አንደኛ ነው እኮ በእያመጡ ከላይ ነን በጣም ግን ፐብሊክሊ ግን ማንም ይሄንን ነገር አክኖሌጅ ማያደርግ ሲል ገባ አይደለ? ኢቭን ሰው ገና እኮ ይሄ ችግር አለ ለማለት ይሄ ነገር እንደሚደረግ ሁሉ አክኖሌጅ ማድረግ አለበት ፐብሊክሊ ዊ ዶንት ኢቭን ዱ ዳት ላይክ እስኪ ላይክ ሜንስትሪም ሚዲያ ላይ ይፈተላል ሜንስትሪም ሚዲያ ላይ ስለ ሚዲያ ሲን ስለ ፖርን ሲነሳ ሰምታካል አላቅ የጫት አዲክሽን ምናምን ይባላል እሱ ሊነሳል ያራሽ የትኛውም ቲቪ በለውና ከእንትን ማን ይብሳል በብዛት በቁጥርም በጉዳት ላይ እንደውም የዚህም ይብስ ይመስለኛል በጉዳቱ በምንም ነገር ምናልባት ሰው ከቀን ውስጥ ምን ያህል መታረገውና ሰው የግድ ጉዳት የሚመስለው ፊዚካሊ ላይ ሆነ ካላመጣው ለምሳሌ ሱስ ላይ በጣም ጫት የሚቀምሰው አይተው ተለያዩዋለ በጣም ከሳ ነው የማይሆን አይነት ፊዚካል ስትራክቸር ነው ያለው። ግን ፖርን የግድ ፊዚካል መጉዳት አለበት ወይ ነው አዌርነስ ውስጥ ለመምጣት ብሬንን እስከጎዳው ድረስ ኢስ ፉል ቦዲ ነው እኮ የጎዳው ነው ያለው። አቆ ምናልባት ሜንስትሪም ሚዲያ ላይ ያሉ ሰዎች ይሄንን የማያወሩት ብዙ ሰው እንደ ዲስከሽን ፖይንት አድርጎ ስለማያነሳው ነው። ለምሳሌ ጫት የሚቀምን ሰው አንተ እንዳልከው አይተልት ለዩት ይችላል። ስለዚህ ችግር ብዙ ሰው ስታይ እንደዚህ ያነሳ ኦኬ ይሄ ነገር ችግር ነው ልትል ይችላል። ፖርን አዲክሽን ግን እንዲህ አይተልት ተናገራት ይችላል። ስለዚህ ሰውየውም አለብኝ ብሎ ካልተናገረ ሰዎች ወጥተው እንደዚህ አይነት ችግር አለብን ካላሉ በስተቀር ሰውም እንትን ሊያደርጉ አይችልም። ተስፋ ለኢትዮጵያ ተስፋ ነው ያ ነገር በጣም አይ ሆፕ ሶ ብዬ አስባለሁ። ብቻ አንድ ላይ የሚነሳ ነገር አለ ከንፋር ጋር ያስ እስቲ ሲመን ሪቴንሽን አንዳንድ ሰርክሎች ላይ ምን አይነት ቢሊፍ አለ ያለህን ወንድ ልጅ ያለውን ላይፍ ፎርስ ቢቆጠበው እና ያንን በሆነ መልኩ ካልቲቬት ቢያደርገው ሳይክ ማለት ኢጃኩሌት ሳያደርግም ሴክስም ሳያደርግ ማለት ነው በአጠቃላይ ሲመኑ ሪቴን ማድረግ ለሆነ ያህል ጊዜ ካደረገው በኋላ ኤነርጂ በጣም ይጠራቀማል እዚህ ከታች እና ያንን ኤነርጂ ላይፍ ፎርስ ኤነርጂውን ወደ ሌላ የህይወቱ አስፔክቶች ቻናል ማድረግ ይችላል የሚባል ብሊፍ አለ እና አርገውትም የምር ያዩትም ሰዎች አሉ ብያምናለሁ። እንደገናም ደግሞ ማኒፌስቴሽን ላይ ምናምን ነገር ይጠቅማል ገባ
ያ አንተ ምን አይነት ሳይንቲፊክ አንጻር ነው ክሊር አርግልኝ አይ ዶንት ኖ ሳይንቲፊክ ነው የነገር ወይስ ሳይኮሎጂካል ቢሊፍ ነው ታየው ስለዚህ የሚያወራ ብዙ ሳይንስ ይሄን ያህል በዚህ ላይ ጥናት ሳይ ሳይንስ የሚለው ያው ማስተርቤት አርግ ፖርን ማረግ አን ፖርን ማየት አንዳንድ አሪፍ ነው ምናምን ነገር ነው ሲጀመር ኮንሰፕቱ ራሱ ዊዝደም ነው ታብላክ ኤንሸንት ሆነ እንት ነው የታውይዝም ከታውይዝም ራሱ ኮንሰፕቱ ሲጀመር የፖርን ኮንሰፕት ቡዲዝም ላይ አሁን በሂንዱይዝም ላይ ምን ይባላል መሰለ ብራች ብራማቻሪያ ነው ብራማቻሪያ ብራማቻሪያ ነው መሰለ የሚባለው እና እስ በቃ ሲመር ሪቴንሽን ነው ቻክራ አለና ኤነርጂ ፖይንቶች ቻክራ አለበለ ዊርድ ያረጋል ኤነርጂ ሴንተሮች አሉ ቦዲያችን ውስጥ ዋናው ብዙ ናቸው በጣም ግን ዋናዎቹ 7 ወይ 8 ነው ተብሎ ነው የሚታሰበው አንድ ከዚህ ጀምራል የሩት ቻክራችን ማለት ነው እና ሪቴን ባረግንበት ሰዓት ላይ life force energy አችን ወይም ሲመናችንን ዛጋ ኤነርጂ እየተጠራቀመ ነው ያ ኤነርጂ ሲጠራቀም እሱን life force energy ወደ ላይ መሳብ ትችላለ ወደ ላይ ተስበው ሙሉ ሰውነት ላይ circulate እንዲያደርግ ስታደርገው ህይወት ላይ አንዳንድ እንዲፈጠሩ የምትፈልጋቸው ነገር አሁን አንተ ምሳሌ እስኪ በት more relatable እንዲሆን maybe ተማሪ ነህ እንበልና ትምህርት ላይ ፈተና ደርሶብሃል እና ለፈተና ማጥናት ትፈልጋለ ጥሩ ውጤት ማምጣት ትፈልጋለ ለሆነ ያል ጊዜ ላይፍ እሱ ነው የሚሆነው ማለት ነው በጣም ትልቅ ላይክ SLC ምናምን ማትሪክ ምናምን እየተፈተንኩ ሆነ ማለት ነው እና ለአንድ ለሶስት ወር ምናምን እንደዛ አደረግ ከዛ ሙሉ ኤነርጂን እዛ ላይ ታጠፋለ ከዛኛው ላይፍ ፎርስን ኤነርጂን ወደዛ ላይ ቻነል ታረጋለ እዛ የምትፈልገው ውጤት ታገኛለ ምናምን እንደገና የማኒፌስቴሽን ፓወር ይሰጣል manifestation ስንል ያው የሆነ ነገር ጭንቅላት ላይ አስበ ፊዚካል ሪያሊቲ ላይ ሲመጣ ማለት ነው ለምዶን ታቃለ ማስተርቤት ስታደርግ ሞቲቬሽንን ይገልሃል ማለት የሆነ ኢነርጂ አለ ማለት ነው ኢነርጂ አለ ያ ዳስ ላይፍ ፎርስ ኢነርጂ ነው ስለዚህ አሁን ያን ነገር ባቆምክ ቁጥር ሴክስም እንደዛው ነው የሆነ የምታወጣው ኢነርጂ አለ ለጥሩ ነገርም ቢሆን ከዛ ያ ነገር ከሳታውጣው ስትቀርና ለረጅም ጊዜ ስትይዘው አንተ ጋር የሆነ ነገር ለማድረግ ወይም የሆነ ነገር አኮምፕሊሽ ለማድረግ በጣም ድራይቭ ይሰጣል ሪፖርት ይሰጣል ማለት ነው ቢቢ ከዛ አንጻር ይሆናል ለዛ የሚባለው በያስባለው ነው ፐርሰናሊ ያ ወል ከዛም ዲፐር ሜድ ይመስለኛል ያው ግን አሁን ለምሳሌ አንተ መጀመሪያ ፋፕ ማድረግ እንዳቆምክ ይሆን ኢሪታብል ይሆነ ስሜት አልሰማህም በጣም በቃ አላቁነጠነጠህም ምናምን ኖ ማለት አንዴ ምናም ነገር አንዴ እሱ ስትራግል በመታረግበት ታይም ነው እሱ ኦልሞስት ሌላ ድራጎች ላይ በእናየው አለው ሲምፕተም አይደል ይሄ ከብሬን ጋር ነው ፋይት መታደርገው ስናደብ ምንም ፊዚካል አክት መታመጣው ነገር የለም ጀስት አንተና ብሬን ነው በቃ መታወሩት እዚያ ሜቢ አንተ ራስህ ኖቲስ ላታረጋግጥ ይችላል ይሆናል ምናልባት እንጂ አብዛኛው ሰው ዊዝድራል ሲምፕተምስ በጣም የተለመዱ ነገሮች ናቸው ያ ራሳቸውን ከእንትን ምንድነው ከ ካከባቢያቸው ከሰው ራሳቸውን የሚያርቁ ሰዎች አሉ እንደዚህ አይነት ነገር ላይ በፊት በጣም ሶሻል የነበረ ሰው እንግዲህ እንደዚህ አይነት ፌዝ ላይ ሲመጣ ለማቆም እየሞከረ ያለ በጣም ስትራግል ስለሚያደርግ ከሰው ጋር ቁጭ ብሎ ያንን ኮንትሮል ማድረግ ስለማይችል ከሰው ጋር ያራቀ ምናም ሊመጣ ይችላል እንደዚህ አይነት ነገሮች ሊከሰቱ ይችላል ሜቢ አንተ ከሃይማኖት ጋር ከእግዚአብሔር ጋር መገናኘት ሜቢ ያንን ነገር ወደዛ ፎከስ ስለምታደርግ ፎከስ ያ ኢትስ አባውት ፎከስ ይጀምር ማለት ሌላ ምንም አዲስ ነገር የለውም መታደርግበት ፖይንት ይለያያል እንጂ ኤክሰርሳይስ ያርጉ ፖርን ኦቨርከም ያርጉኮ በጣም ብዙ ሰዎች አሉ። እኔ ቀለለኝ ይያልኩም በዚህ አይነት ወይ ሌላ ነገሮች ፊገር አውት አረኩኝ አልሆነ ገባ ወይን ኢንቲሜት ሳረ ከዚህ ነገር ጋር ቀለለልኝ ኤግዛክትሊ ያ ነው እንጂ ፖይንቱ ኢትስ አባውት ኦል ፎከስ ነው እዚህ ነገር ጋር እንጂ ሌላ ምንም አዲስ ነገር ሚራክል ሀፕን ሆኖ ምናምን ብላ ከፖን አዲክሽን ልትወጣ አትችልም። ኢትስ አባውት ፎከስ የሆነ ነገር ላይ ፎከስ ታረጋለ then fade out ያረጋ ይዳል ማለት ነው ያ ነገር ሪች አውት ያረጉ ሰዎች አሉ በሶሻል ሚዲያ ላይ ምናምን አንተ ያ ብዙ ሰዎች አሉ እዚህ አዲክሽን ውስጥ በጣም ብዙ ጊዜ ተማሪዎች ዩኒቨርሲቲ ውስጥ ያሉ ሰዎች ወንዶች ይበዛል በፐርሰንት ብታዩ ስንት ነው አይ ዶንት ኖ ፐርሰንቱን አላውቅም ግን ምን እንደሆነ ታውቃለህ እስካሁን ስናወራ ነበር ሴቶች ሲሉ ግን ሌላ ነገር ውስጥ አልከተተም why ማለት it's about ማለት ለምን መሰለ እንደዚህ አልኩ ያ ልክ በጣም የወንድ ልጅ ኔቸር አለ yes እና i understand so ልክ ነው ማለት ሳይሆን በቃ conversation ወደ ሌላ ነገር ወደ መውሰድ ሴት ልጅ ነው ስትል
ማለት አልገፋፋ ጠንካራ ነህ ማለት ነው። ያ እሱ ነገር ነው ሞር ማለት አንደርስታንድ ታረጋለህ እኮ እዚህ ነገር ውስጥ እዚህ ቪዥኑ ስትገባ የሚመጡ ነገሮች እያንዳንዱ ኮንሲኩዌንሱ ማወቅ መቻል አለብህ። ገባ? ኢቭን ስለማይት ፖርን ካታጎሪ ማውራት ግድ ነው። ኢቭን ማይት ካለብላ ፖርን ለታይት ይችላል። ደን ያለ ኢነርጂ ግን እዛ ነገር ላይ እንድትወጣል ያረጋ ይገባ። ገባ? ሪሰርች ስሰራ ኔክድ ፒክቸሮች አለ ኦብቪስሊ። ይሄ አዲስ አይደለም ምክንያቱም ሂሳባት ጆብ ስራ አይሰለውም። ገባ? ግን ለእንደዛ ነገሮች እጅ መስጠት መቻል የለብህ። ንክ ነው። ገባ? እነዛ ነገሮች ሞር ቫልዩ አላቸው። እነዛ ነገሮች ማወቅ መቻል ሶ በፐርሰንት ደረጃ አይ ዶንት ኖ ግን ብዙ ሰዎች አቃሉ አብዛኛው ካምፓስ ተማሪዎች ናቸው እና ኢቭን መውጣት ይፈልጋሉ ግን ዳር አለውን ማለት ብቻቸውን ናቸው። ለምሳሌ እንደዛ አልኩት ትናንትና ላይክ እንደው አክቹሊ ዛሬ ጠዋት ላይ ሆነ ዶክመንት ያነበብኩኝ ከትናንትናም ጀምሮ ሳነባቸው የነበሩት ላይ አንዳለ የሚያሳየው በቃ ሆነ ኔጌቲቭ ሳይዱ ለወንዶች ምን እንደሆነ እንደዚህ እንደዚህ አብዛኛው ፎከስ ወንዶች ላይ ግናውን ቀደም ደግሞ እስተ 17% ፖርን ነው ትንሽ ሊሆን ይችላል ቁጥራቸው ኤግዛክትሊ ቁጥራቸው ስለሆነ ያ እሱ ውስጥ ብቻ ነው ይሄ ያ እስቲ እንደውም ቁጥሩን ሪሰርች እናደርጋለን ግን ስራ ቦታ እኮ ማየው ናቸው እነሱ ስራ ቦታ አይ ዶንት ኖ ሃው ዊርድ ኢዝ ዳት 70% ኦፍ ምን ያህል የሚለው ነው ጠይቅ ከወርክፎርስ ነው ከወርክፎርስ ነው እና ታዲያ ወርክፎርስ ላይ ካሉ ሴቶች በጣም ስራ አይመስለኝ ማለት ስራው ተመዝግቦ ስላሉት ሴቶች ነው ይያወራም ይመስለኛል። ያ ሰርቬይ ያደረጉት ምን አይነት ሴቶች ናቸው የሚለው ጥያቄ አለ እንጂ አሜሪካው ስንት ሴቶች አሉ? ገባ? ከስፋን ሳይስ ዩ አር ራይት በጣም ትንሽ ቁጥር አለ በጣም ብዙ ነው 17 ስራ ቦታ ፖን ማይት ስራ ቦታ እሺ ስንት ነው አይ ቲንክ ጉግል አርግና አሜሪካ ውስጥና አይ ቲንክ 70% ዘለዋት አይደል? ብዙ ነው ትንሽ አይደለም በሚሊዮኖች እኮ የሚቆጠሩ ሰዎች ናቸው ግን ስራ ቦታ ብቻ ካየነው በጣም ብዙ ነው። ኤግዛክትሊ በአጠቃላይ ፖን የሚያይማ እሱ በጣም ብዙ ነው። እሱን ከዩኤስ አንጻራን ነው ምናምን ፐርሰንቱ የሚያይ መስለኛል ነው ይወጥ ለበላገ ፕሮዲውስ የምታረገው ኢቭን ዩኤስ ከሆነ አዲስ ነገር የለው ዩኤስ ውስጥ ፕሮዲውስ እየተደረገ አይደንቅም ይሄ ፐርሰንት አይ ቲንክ አይነሱ በጣም ከፍተኛ ሆነ እንትናላችሁ። አሁን ግን የሚያስቀኝ ነገር ነው ማለት ነው እንደዚህ አይነት ስታቲስቲክስ ሳይ ኢትዮጵያ ከላይ ነች ኢቭን ከዩኤስ ሁላ ጋር ምን ፎካከረ ነው አላቶችን ሰርች በማድረግ ናት ትራፊክ ሼርም አላት በጣም ሞባይል ላይ ሴክስ የሚል ቃል ነበር አጉለውን ቃል በጣም ብዙ ጊዜ ሰርች በማድረግ እሱ ግን ምንም ያሳየ ኢትዮጵያ ለየት ገብቶ እንደሚያይ ስለማያውቅ እሱን ጉግል ያደረገ ነው። አዎ በቃ ገባ አይደለ? ግን ያው ነው አሜሪካ ጋር ነው ያደረራልን ብዬ እኔ እነሱ በጣም ብዙ ነገር ነው በተለያየ ኪወርድ አላችሁ በምን ተሰብስበት አመጣችሁ? አይ ሲቀጥል ኢቭን ላይ ጉግል ራሱ ታሉ የሚገባው ወደ ጉግል ላይ ዲቴክት ማያረጉት ቋንቋዎች ሁሉ አለ ኢቭን ቡክማርክ አርጎታል ቡክማርክ አር ገባ ኢንኮግኒቶ ላይ ነው የሚያዋቅ ወፍ ያገቦ አስቦ ኢማጂን ሰብስክሪፕሽን ያለው ምናምን ልክ እንደ ኔትፍሊክስ ምናምን ሰብስክራይብ አድርጎ ማለት እዛ መቼም ዌብሳይታቸው ላይ ለቀል ላይ ያስቀምጡትም በሳምንት ይሄን ያለው ዶላር ምናምን ይያዝ ልክ ነው እንት ሰብስክራይብ ያደረግ ሰው እንዴ ኢንኮግኒቶ የሚከፍት በቲቪ ነው ማለት አለማውቃችን ነው ባይ ዘ ዌይ እንደዚህ የለም ይያልኩ ሳይሆን ምናልባት ከሌላው ሀገር በራንክስ እንደደረከ ከፍተኛ ደረጃ ላይ ያለ ነው ስለማናቀ ኢንተርኔት አጠቃቀም ስለማናቀ እንጂ ኢንተርኔት አጠቃቀም የሚያቀሰው ለምሳሌ መጀመሪያ ኮ ሴክስ ብሎ ሰርች ያደረገ ሰው ኔክስት ታይም ሲመጣ ዘ ሴም ቲንግ አይደለም ገብቷል የሚያገኝበትን ዌብሳይት ካገኘ ዌብሳይቱ ነው ሊሰርች የሚችለው ወር ደግሞ ሌላ ሚንስ ኦፍ ዌይ ሊያገኝ ይችላል ወር ፊዚካሊ ዳውንሎድ ሊያደርግ ይችላል አሁን ደግሞ ቶረንት እናም በበዛበት ሰዓት ደግሞ ቶረንት የሚያቀሰው ማ ሴክስ ብሎ ሰርች ኤግዛክትሊ እዛ ያሉት ሰዎች ደግሞ እርግጠኛ ነኝ ከሆነ ጊዜ በኋላ በጣም አዳፕት ያደርጉ ሲመጡ እዛ ጋር ይደረሱ አዎ ይደረሱ ሲመጡ ሌላ ወዮችን ትፈልጋለህ እኛ ስቲል ገና ስለሆነ ለዛ ነው ላይክ ራንክ ስንደረግ አንደኛ ኢትዮጵያ ራንክ ተደረገች ምናምን ከዛ ይልቅ ግን እኔ እንዲታይ የምፈልገው በአይፒ ላይክ ቪዚት የሚደረጉ ሳይቶች ታወቃል በኢንሳር ላይ እንደሚያልፍ ሁሉም ነው ያኮ በአይፒ ሊስት ቢደረግ እሱ ዳታ ቢኖር እሱ አለ ፖርን ሳይት ነው እንጂ አንድ ሳይት ብቻ ነው እንደዚህ ስታቲክስ የሚሰጠው ኖ አንተ እንደዚህ አይነት ዌብሳይቶች ብሎክ ተደርገው ነበር ትዚላ ላዶር ነበር በእንትን ብቻ ነበር የምትገባው በቪፒኤን ነበር ዩኒቨርሲቲ ያለን ወይ ሃይ ስኩል ያለን አይ ዩኒቨርሲቲ ያለን ብቻ ብሎክ አድርገውብን ነበርና አይ ሃይ ስኩል ብሎክድ ነበር ብሎክ አድርገውብን ነበር አዎ አይ እንደው ነገር ያያየውት ነው ግን ምን ለመሰለ በሰዓቱ የተሰማን ስሜት ስትገልጸው
አረ ለማንኛውም ያ ብሎክ ማድረግ ይችላል ምንድነው አይፒ አድራሻቸው አለ አይደል ያንዳንዱ ዌብሳይቶች የነሱን አይፒ አድራሽ የኢትዮጵያ ኔትወርክ እንዳለ ብሎክ ያ በእንትና ሰርቨር ነው የሚያርፈው በኢንሳ ሰርቨር ሲፈልጉ ያጠፉታል እና እዛ ጋር ቁጭ ብለህ እነዚህ እነዚህ መንገድ ትገባለህ ግን VPN አለው ኦፍ ኮርስ ግን ያ ግን ለምን መንግስት እንደዛ ያደርገው በVPN ትገባለህ እሱ ለሮን ይመስለ ማለት ኢቭን አዌርነስ የለም እኮ እንደዛ ይል ማለት መንግስት እንዲህ ነገር ይከለክላል መንግስት ያስቀዋል አያስቆሙም በቶረንት ዳውንሎድ ታደርጋለህ እዚህ የቶረንት ሳይት ነው አይፒ አድራሽ ስፔሲፊካሊ የፖርን ሳይቶቹ ነው ግን የስምንት አመት ልጅ ስለቶረንት ሰው ራሱ አውቆ ነው ማረግ የሌለበት አንዴ አይደለም አሁን እዚህ ጋር ስለሚያቁ ሰዎች ሳይሆን ስለማያቁ ልጆች ነው የምናወራው እሱማ ቤተሰቡ ነው መቆጣጠር ያለበት ሁሌ እንደዛ ብላ አይከለክል ስልክ ጉግል ምንድነው ጉግል አካውንት ለኤችአይቪ ተሰጠው ነው ያለ አዌርነስ ለፖርን መሰጠት አለበት ኤችአይቪ እዚህ ሀገር ሲገባ እንዴት ነው የሆነው ሆሆይ እኮ ነው በጣም ተዘፈነ ዘፈን ያልተዘፈነ ዘፈን ያልተደረገ ነገር የለም ማለት ስቲል የትምርት ካሪኩለም ውስጥ እስከ መግባት ድረስ ማለት ከስንት ያክፍል ጀምሮ ነው ኤችአይቪ ዩኒት አንደኛ ክፍል ካንደኛ ክፍል ጀምሮ ስቲል አለ አቬለብል ነው እስካሁን ድረስ ካሪኩለም ውስጥ እስከ መግባት ድረስ ይሄን ያለ አዌርነስ ፈጥሯል ነው ያልኩ ያለሁት ምን ያህል ባድ እንደሆነ መጀመሪያ አዌርነስ ይቀደምና አይ እኔ ያልተነበረው እንደርስበት አላለ ቅድም እናንተ ላላችሁት ላይክ ፓረንት ኮንትሮል አድርጎ ለልጅ ስልክ መስጠት ምናምን ላይክ ፓረንት ኮንትሮል ጎግል ምን እንደሆነ ማያውቅ ቤተሰብ ነው ያለው አብዛኛው ጊዜ ላይክ ጀነራል ዋት አባውት ኔክስት 5 ይርስ ካምስ ታመት በኋላ ምን አይነት ቤተሰብ ነው ጎግል ማያውቅ ቤተሰብ አለ ብለ ታስባለህ በሀገር መዘጋት አለበት እኔ አፎድ እንደደረግ ነገር አይደለም በጣም ቀላል እኮ ነው አሁን በሌላ ሚን ሳክሰስ ማድረግ እስከተቻለ ድረስ ይቻላል ማለት ይል ቤቲኛው ሚስ ፖርን ብሎክ ለማድረግ አትሞክር ቤት ኢንተርኔት ክሊር ላይ አሁን ቴሌ ነው አይደለ ዋና እንትን ቤታቹ ሰርቪስ ፕሮቫይደሩ ቴሌ ነው ቤታቸው የሆኑ ሰዎች ኢንተርኔት ያስገቡ ልጅ አለ ቤታቹ እንደዛ ከሆነ እንደዚህ ለነሱ የማይመጥን ነገር ለማየት እንደዚህ ማረክ ትችላላችሁ ብለው ያንን ያስተምሩ I think that's the easiest solution yes maybe እንደውም like እሱን ብሎክ የሚያደርግ ፓኬጅ ኦፈር ቢያደርጉ ኦልሬዲ ራውተሩ እኮ ይብሎክ ያደርጋል እኮ ብር መጨመር ምናምን ማለት ያው like monetize ለማረክ ከፈለጉ እንደዛ ማረክ ይችላሉ ግን ኦልሬዲ ማረክ ይችላሉ ይችላል የኔን ዲቫይስ እና አንድሮይድ ከሆነ ያንተ ጎግል አካውንት ክሬት ሳደርግልህ ስልክ ላይ የኪድ የልጆች ነው ብዬ ከዛ የኔን በአካውንቱም እንደዛ ማር ይችላል ኢቭን ከዋይፋይው ጋር እንኳን ሳታገናኝ ራውተሩ እንኳን ሳይኖረው ማለት ገብቶኛል እኮ አግሪድ ችግሩ እኮ ነው ያልኩ ለመቅረፍ አሁን ያነሳሁት ሐሳብ ለመቅረፍ ሳይሆን የሚሆነው ልጅን ስታሳድግ ቤቲኛው አይነት ወይ ልታሳድግ ይችላል ያዩ ይችላል የሚለው ነገር ነው እንጂ ቤቲኛው ማለት ምን ይሄ ሶልቭ ሊያረግ አይችልም ፎርን አይዮ ማለት አይችልም መንግስትም ያርግ ይሄን ነገር ብሎክ ያለው በሆነ መንገድ ቤቲኛው ማለት ወይ ፖን ይገኛል ገባ ኦፍ ኮርስ በዛ አይነት አይደለም ሶልቭ ማድረግ ይቻላል ያው ሰርቨር ጎን ሰርኩሌሽን ውስጥ ያለ ማለት ኦልሞስት ዳታ አለ ኦልሞስት ዳታ ኢቭን የካምፓስ ልጅ አለች ስንት ጂቢ ፖን አለ ሃርድ ዲስክ ላይ ብላለች አስበው ሺዝ ፋይሉን ይዟለች ምንም ወዴትም ሌላ አይችልም ኢሬዝስ ካላረጋችሁ ድረስ ገባ ስቲል ዳታ አለ የትኛው ማለት አምጣ ፕሮክስ ሜቢ ምን ያህል እየሰፋ እንደሄደ እናቋለን አቢዩዚቭ ምናምን እሱም ምናልባት ሊቀነሰው ይችላል ፖርን ዌብሳይቶቹ ላይ ላይኖራቸው ይችላል ያ ቪዲዮ ያስ ይወረዱ ይችላል ያ በራይት ምክንያት በኮፒራይት ምክንያት የጠፉ ቪዲዮዎች ኢቭን ሁሉ ሊኖሩ ይችላሉ ይሄ ስቲል የማያጠራጥር ነገር ይችላል ያይች ከሆነ ለነገሩ ብዙ እንደዛ አይነት ሰዎች ያዩ ነው ኖ ይሄ ነገር ኦብቪስሊ ወጣ ነገር ነው ሰምታችሁት ከሆነ ከኒ ሂስትሪ አይደለም የተናገርኩት የልጅቷን አይ በደም ቻናል ላይ አይቻለሁ አይ ቲንክ አንቴራ ቴራ አረ ብዙ ሰው ነው እንደዛ አረጋ እሱ ነው ያልካለት ምን አይነት ዳታ አለው ነው ይሄን ነገር ምን አይነት ሶ አንዴ እዚህ ጋር የኔ ጥያቄ አሁን ለትላልቅ ሰዎች አይደለም ራሳቸው ላወቁ 16 አባብ ላሉ ሰዎች አይደለም አሁን የ8 አመት ልጅ ብሎክ አርገ ምንም አክሰሱን ብትከለክለውና ከዛ በኋላ ብታስተምሮ ነው የሚሻለው ኦር ላይክ ራንደምሊ ዝም ብሎ ነገር ብራውስ ያረግ እንዳጋጣሚ እንዳገኘው ነው ማለት ያለበት ኤግዛክትሊ ካገኘው ግን በቃ መናገር አለበት አዎ ካገኘው ማገኘው ካላ እንዳገኘው ግን
ልጆች ስለሆኑ እስከ ተወሰነ ድረስ ቀድም እንዳልከው ሜቢ ቴሌ በጣም ዴንጀረስ እንደም እንዳልከው ወደ ቤት መጥቶ ቢያሳዩስ በጣም ብዙ መን ዳትስ በጣም ያንን ምንም ማረጋችልን ባይዘው በሰዓቱ እኛ ልጆች ሆነን እኮ ስነን ገባ አይደል ግን የሆነ ሳይመጣዋል ቢሆነ መንገድ ወደ መንገድ ግን ታያለ ያንን አቮይድ ማረጋችልም በራሱ ዲቫይስ ላይ ይችላል በጓደኛው ዲቫይስ ላይ ይችላል ልክ ነህ ግን አክሰሱን ግን በጣም ሊሚት ማድረግ የተሻለ ገባሱም ላይም ጥሩ ነው ግን በጣም ማይንድ ሴት ላይ በጣም መስራት ያስፈልጋል ምክንያቱም ብዙ ፊዚካል ነገሮች ላይ ባና ተኩል ጥሩ ይመስላል ዱ ዩ ቲንክ እንደ ኤች አይ ቪ ምናምን እንት መስራት አለበት ብለ ታስባለህ yes በጣም ዲኬት ኢትዮጵያ ይሄን አላፊነት ወስዶ መስራት አለበት በአለም ምን ይሰራል የትኛውም ተማርኩም ሜድ ሳይኮሎጂ ላይም ሊሆን ይችላል በሌላ ፊልዶች ላይ ይሄ በጣም አንገብጋቢ የሆነ ጉዳይ ነው ሲጀመር ማንንም አንደርስታንድ ያላረገው ኦኬ በጣም ትልቅ የሆነ ጉዳይ ነው ሰው እንደ HIV ያ በጣም አለበት ትልቅ አዌርነስ መሰራት አለበት ምክንያቱም ሞቲቬሽንን ከገደለ መስራት ያለብን ነገሮች በጊዜው መስራት ካልቻልክ ላይፍ እንዴት ነው ፈንክሽን ልታረግ የምችል ብዙ ሰዎች አያለው በጣም ሞቲቬሽናል ስፒከሮች በጣም ትላልቅ አይዲያ የሚሰሩ ሰዎች ግን እነዚህ ሰዎች ስለዚህ ነገር አስበውበታል ወይ ማለት እኔ ሞቲቬሽንን አጥቼ አንድ ሰው ሞቲቬሽን ስፒከር ቢያወራ እኔ በምን አይነት ሞቲቭ ነው ልሰማው የምችለው ያን ሰው ይገባል እንዲትሆናል እንዲያርግ እንዲያደርግ ቢለኝ እኔ ምን አይነት ማይንድ ሴት ውስጥ ነው ያለሁት መጀመሪያ ሞቲቬሽን የታገሉ እንዴት ነው ሞቲቬሽን አይነት አትሞስፌር ውስጥ ልገባ የምችለው ገባል አሁን እኮ በጣም ሞቲቬሽን ነገሮች እየበዙ ነው በጣም አነቃቂ ነገሮች እየበዙ ነው ግን ማይንድ ታስሯል ኦልሞስት ሞቲቬሽንን አጣል ሶ እንዴት ነው ሞቲቬት ልትሆን የምችለው ገባል ፓሽንን የሚያነቃቁ ነገሮች ሞቲቬት የሚያደርጉ እንዲስራ የሚሉ ነገሮች በስተዋል አላማችን ገባል ግን በየትኛው ማይንድ ሴት እንቀበላቸው ፖርናዲክት ውስጥ ሆነን ወይስ አይምሯችንን ፍሬ ያርግ ያ በጣም ትልቅ ጥያቄ ውስጥ ኮቴሽን ውስጥ የሚገባ ነገር ነው ብዙ ሪሰርቾች ባይኖርም ፈረንሳይ ውስጥ የተደረገ 2019 ግን በጀንደር ሲከፋፈለው አንዴ በደንብ ነው የማያያሉት 6% ወንዶች እና 1% ሴቶች ስራ ቦታ አይ በቃ ኢን ጀነራል ፖርን እኔ ሬጉላርሊ ላይክ ኖ ሬጉላርሊ ስለቆ በቃ ህዝብ ቁጥር ካጠቃላይ ከፈረንሳይ ህዝብ 6% ወንዶች ሬጉላርሊ ኮንሱሚያራጋሉ ምናምን ከፍለው ምናምን አለ በጣም ያ በጣም ዲፕ ያ ትልቅ ወይ ሬጉላር ኮንሱመርስ ተብሎ 6% ለወንዶች 1% ለሴቶች ያው አብዛኛው ጊዜ ኦፍን ነው ማረገው ያ 9% ለወንዶች አሁንም 1% ለሴቶች በጣም አልፎ አልፎ ነው ማረገው ያሉት 29% ለወንዶች 6% ለሴቶች በጣም ሬር ነው በቃ እንዶም ላላረግበት እንዶም ባላረግም ብል ይቀለኛል ያሉ ሰዎች ደግሞ 26% ለወንዶች 13% ለሴቶች ሆኖ መቼም ማላረግንም ያሉት ያው 22% ወንዶች 77% ሴቶች ነው ይሄ ውሸት ነው ይሄ አይተናናቅም መቼም አኑ አይተናናቅም ሲሆን ኤክስፖዝድ ሆናለ በሆነ ታይም ላይ ግን ማይት ሚስ ኮንቲኒውስሊ ኤክስፖዝድ እና ማይት መጀመር ቢግ ዲፍረንስ ባንድ ጋፕ አለ እኔ ኤክስፖዝድ ቦንኩባቸው ነው ማይት መጀመርኩባቸው ዘት ያ እንደ ሁለት አመት ጋፕ አለ ምንም እስከማላቅበት ድረስ ምን እንዳየው ማለት ግን ቼን እየሰራ ሲሄድ አንደርስታንድ ታረጋለ ምን አይነት ነገር ውስጥ ነው ኖርማላይዝ ተደርጓል ብላችሁ ታስባላችሁ ፖርን ማይት ወር ማስተብሪት ማድረግ በጣም ባለም አቀፍ ደረጃ በደም በጣም ተርጓል እኛ ሀገርም ተርጓል አሁን ቢያንስ እኛ ሀገር ያው በጓዳ በኩል አይ ታቡ ይባላል አንተ መሰል ፒካፒሮች ጋር ኖርማል ነገር ነው ሳይክ ሁሉም ሰው ኮንሺየስ ሆኖ በቃ እኔ እንደዚህ ነገር አላረግም እናምን እስኪባባል ድረስ it's just common like everybody age no su matter me በቃ እሱ ነው ማለት ስኮነ አድራስ ስማ የሆነ you have a new porn የምትሰጠኝ ምናምን ምናምን ነው የምትባባለው እንደ ኖርማል ነገር ማለት ነው እሱን ሐሳብ አነሳላለሁ በኋላ ኤክስቼንጅ ብለ ጻፈው ካልጨረሰን ሐሳባችን ኢትዮጵያ ውስጥ እና ቀደም ኢትዮጵያ እና ቀደም ኢትዮጵያ ኢንዱስትሪ ኢትዮጵያ porn exchange ብለ ፖይንቱን ያዘው ሜቢ ካነሳ ነው ኤክስቼንጅ ገበያል ኢትዮጵያ ውስጥ አንሳው አንሳው ችግር በዚህ ቀጥል እሺ አይ ፊገር የሆነ ቴሌግራም ግሩፕ ነው ስላይክ እና ውጪ ነው ሚኖት አይ ቲንክ አበሻ ሜን ናቸው እነዚህ ሰዎች ኦኬ እና ምንድነው ያረጉት እነዚህ ሰዎች ኦንሊ ፋንስ ዩ ኦንሊ ፋንስ ዘ ፕላትፎርም ካወቃችሁት እሱ ላይ ይለቀቃሉ ኦብቪስሊ ምናቃቸው ነገር ነው ኔክድ ፒክቸሮች ይሸጣሉ ዴን እነዛ ነገሮች ያወርዳሉ ማለት ነው ከፍለው ነው የሚያወርዱት እንዴ ከፍለው ነው የሚያወርዱት እና የማን በተለይ ደግሞ ዴር ኢትዮጵያንስ አበሾች ናቸው እዛ ፕላትፎርም ያሉት እና ስቲል ባገኘው ሪሰርች 17 አይ ቲንክ 17 ኢትዮጵያኖች ናቸው አሉት እዚህ ፕላትፎርም ውስጥ
I don't know. ማን ዳውንሎድ ያረጋግጣል አለሽ ፕላትፎርም አለ ቴሌግራም እንትኑ ላይ ነው ኤክስቼንጅ ትሬድ ይደረጋል ማለት ነው ግሩፕ አለ ቴሌግራም ግሩፕ ነው ሶ እዛ ነገር ላይ ኤክስቼንጅ ያረጋሉ ማለት ነው ኢንቦክስ አርግልኝ ላይክ ኖርማል ፎቶን ከኢንስታግራም ላይ ሊሆን ይችላል ከኦንሊፋንስ ላይ ሊሆን ይችላል አይ ዶንት ኖ ኤክስቼንጅ ይደራ ብቻ ስኮስ ዲኤም አርግልኝ ዲኤም አርግልኝ ነው ብር ይሁን ኤክስቼንጅም ይሁን ይሁን አላውቅም ብር ከሆነማ ራስ ኦንሊፋንስ ላይ ዳታያትም እንዴ ማለት በምን እሱን አናቀም ሜቢ አንተ ያገኛው ካለ እሱ ያገኛው ካለ በሚል ኤክስቼንጅ ሊደራረጉ ይችላሉ እንጂ ላይክ እንደዛ አይነት ነገር ማለት ነው እና እኔ ጥያቄ ነው ልብኝ ምር እኔ በጣም ግራ ገባኝ ለምን ያህል ሞቲቭ ነው እዚህ ጋር አንደርስታንድ እንታረጉ ይፈልኩት እንጂ አይ ዶንት ኖ ለምን 30 ሺህ አይሆንም ዴር ላይፍ የራሳቸው ህይወት ነው ግን ምን ያህል በዚህ ከቀጠረ ኢቭን አንዲት ልጅ ራሱ እዛሽ ግሩፕ ላይ ኦንሊ ፋንስ መከላከል ፈልጋለሁ ሺዝ አበሻነች ብር ለመስራት ያስፈልጋኛል ያ እና መስፈርቶቹን ብዙ ችግር የለብኝ መስፈርቶቹን ማማራት እንዲ እንዲ አይነት ነገሮች እና ምን ያህል እቺ ልጅ አሁን ኦፖርቹኒቲውን አገኘች እሺ ታድርጓን እኔ አላ ፕሮስቲቲዩሽን ግን እኛ ላይ ምን ያህል ኢፌክት የሚያደርገውን ነገር ልገልጽልህ ነው ከአንድ ከአምስት ዓመት በኋላ ኢትዮጵያ ምን ላይ ነች እዚህ ነገር ላይ ገባ አሁን ስላሉ ሰዎች አይደለም እኔ የማወራው ሪሰርቹንም የሰራውበት ምክንያት ኤክስፖዝ ለማድረግ 17 ሰዎች አሉ ኢትዮጵያን ጉድበሉ ምናን ለማለት ሳይሆን ግን ይሄ ኦፖርቹኒቲ ቢኖርኛ ሀገር አሁን ከአንድ ከአምስት ዓመት በኋላ እንጠራጠር ቀጥታ ኦንላይን ፔመንት በደንብ እየሰፋ ነው እየሰፋ ይመጣል ሶ ካርድ አለ እጅ ላይ ታገኘዋለ ማለት ነው ገባር ግን ካን ከአምስት ዓመት በኋላ እኔ ኢትዮጵያ ስለዚህ አሁን እንደ ኢንዱስትሪ ይጀምራል እንደ ኢንዱስትሪ ይጀምራል አንተን ስታስበው ኢትዮጵያ ውስጥ እንደዚህ እንደ ኢንፎርሚንት አይቀርም ምክንያቱም እሺ አሁን ካነሳው አይቀር ምንም ሀገር እንደነበረው እኛ ሀገር ይኖራል ሲስተም ማተር ኦፍ ይሄን ካነሳው አይቀር አንድ ኢትዮጵያዊ ፕሮስቲቲዩሽን እኮ ኢሊጋል ነው ኢትዮጵያ ውስጥ አይደለም ኢትስ ጀስት ግሬ ኤሪያ ነው ኢትስ ኢሊጋል አይደለም ሌላ ሀገር ነው ኢሊጋል እንዴ እኛ ሀገር ኢሊጋል እኛ ሀገር ኢሊጋል አይደለም አይደለም ምንም ኢሊጋል አይደለም ፖርን ራሱ ሰምታይምስ እኮ ሌጋል ሆኖ የነበረበት ሲዝን ነበር ኢሊጋል አይደለም ምንም አይቻልም እኮ አይደለም መንገድ ላይ ወጥቶ አካል እንትማ አይቻልም እኔ አላቀ እስኪ አውጣ ህጉ ነው አይልክ ኢትዮጵያ ውስጥ ኢሊጋል ነው ወይ ብለ አውጣ ፕሮስቲቲዩሽኑ አይደለም እና ስትሪት ላይ መንገድ ላይ ቆመ ፕሮስቲቲዩሽን መስራት ክልክል ሜቢ ማሳጅ ቤት ሊሻል እኮ ግሬ ኤሪያ ነው ምን ለዚህ ነው ገባ አይደለም ፕሮስቲቲዩሽን ፕሮስቲቲዩሽን ነው ግን በሆነ ያህል መንገድ ፕሮስቲቲዩሽን ይጋለ በዚህ ጉዳይ አይ ቲንክ ሶ አው ካንድ ኮለት ክሱስ ግዜ ሰምቼ ይኖራል ፕሮስቲቲዩሽን ይፈልጋል እንፈልጋለን እንደ ኦንሊ ፋንስ ላይ ነው አይ ቲንክ አው እና በቻ ኤክስቼንጁ ስመጣ ወደ ፖል ኢንዱስትሪ ስመጣ አንድ ኢትዮጵያ ያለች በዚህ ጉዳይ ደግሞ ሺ ኢዝ ፖል ስታር ነች እና የራሷ ዌብሳይት ኢትዮጵያዊ ሆናለች ኢትዮጵያዊ ኢትዮጵያዊ ሆና ኖ ኢትዮጵያዊ ሆና platform አላት የራሷ ዌብሳይት በራሷ አይነት she's verified ነች actually ኖርማል ዝም ብላ no video የሰር ፖስትም ታክሰም she's verified በአሜሪካ ሉር ውስጥ መብት ተሰጥቷት ዌብሳይት እንድትከፍት ስራ ፊል ታብሉ ታይዞላት ኢቭን ዌብሳይቱ የመጀመሪያው ፔጅ ላይ ሁላ ስትገቡ አለ ያንቀጹ ከስር ኢቭን የአሜሪካ ሩል ሁሉ እንዲ በእንዲ መሰረት ምናን አላ ጻፈ ነገሮች ኮፒራይት ህግ ምናን በእንደዛ አይነት ዌዎች ኢቭን verified ሆና የራሳን ኮንተንት የምትሸጥ ማለት ሺ ጋት ኦፖርቹኒቲ አላት እቺ ሴት እኛ ሀገር ላይ እናምጣ ኦፖርቹኒቲ ይሄን መስራት የሚፈልጉ ሰዎች ገበያው አለ ገበያው አለ ያን ነው መጀመሪያ ታጣሩ አለ እሱ ነገር ኢኮኖሚክስ ላይ ካመጣ እሱን ተማመራ ገበያው አለ ገበያው አለ ሶ ሴክስ ወርከሮችን እናስባቸው ማለት ነው ኢትዮጵያ ውስጥ ያሉ ሴክስ ወርከሮችን እናስባቸው
ገባ አይደለ? ለምን ይቆማሉ መንገድ ላይ? ገባ የኦፖርቹኒቲ ከመጣ ይሻላል እኮ ታዲያ። አቬለብል አለ በዚህ መንገድ ይሰራሉ ማለት ነው። በዚህ መንገድ ይሰራሉ ማለት ነው። ገባ ይሻላል እሱ እሱ ነው። ምን አይት እያደገ ቼን እየሰራ ጉዳቱ ግን እዚህ ጋር ነው ታስባለህ አንተ? ሶሳይቲ ላይ ማርኬት ውስጥ ስንገባ ሶሳይቲ ላይ ትገባለህ። ብዙ ሰዎች ባይዘው ሞቲቫቸው የሀበሻ ፖርን ለማየት ነው አብዛኛው ሞቲቭ ማለት ገባረ። አሁን ላይ ኢቭን ነጮቹ ቁ ሳያውቁ ቀርቶ አይደለም አይደል እንዴ ኑላ ነገር እየሰሩ ያሉት። ውጭ ያሉ ሰዎች ቁ ፖርን ሳያገኙ ቀርቶ አይደለም አይደል ኤክስቼንጅ እስከመደራረግ የደረሱት። ምን ያህል ማርኬቱን ስለሚፈልጉት ነው ያበሻን ነገር ምን ያህል ለቢዝነስም ብዙ ሰዎች ያስቡታል ያበሻ ኤክስቼንጅ ውስጥ የገቡት ፖርን እንጀምር ምናምን እንጀምር ያስ ግን መጀመሩ አይቀርም በያስባለው የመጅ ጥያቄው ያው የጊዜ ጉዳይ ነው። እስቲ ይሄንን ኮመንት ላይ ቢቪን ተናረጋል። ኤስ ብቻ ግን ተናረጋል ስታ አባውት አዌርነስ ኦል አባውት ማለት ግን ቲንክ ስቲል ማለት ነው ይለ አበሻዎች ኦንሊ ፋንስ ላይ ቢገቡ ምናምን እኔ ፐርሰናሊ እንደዛ አይነት ሴት ለራሴ ህይወት ውስጥ ላልጨምራ ይችላል ገባ አይደለ ላይክ ላልፈልጋ ይችላል ግን ያንን ነገር ደሞ የሚያስተስተው ወንድ ካለሷን ስልኩ ላይ ያያየው ይፈልጋል እንደዛክም ይከፍል ካለ ይከፍል እሱም የተደሰተ ነው እንደገና እሷም ደሞ ያገኘችበት ነው። ያ ግን የዛሬው ኮንቨርሴሽናችን እንዳለኩ ያቺ ልጅ ስራ ባሳጣት ላይ አይደለም ኮርናቲው ምናምን ይሄ በጣም አሪፍ ስራ ነው። ይሄንንማ ተስራ ኢትዮጵያ ውስጥ በጣም ብዙ መጥፎ ስራ የሚሰሩ ሰዎች አሉ። ዓለም ላይ በጣም ብዙ መጥፎ ስራ የሚሰሩ ሰዎች አሉ። ማለት ሰርክልና ጅለት ምናወራው ከፖርን አዲክሽን አንፃር ስኮነ ድረስ ምን ያህል አፌክት አለው ነው ይሄ ነገር ገባ እንጂ ከስራ አንፃር ብናየውማ ዴር በጣም ቢሊየርስ እኮ በወር እኮ እስከ 1 ሚሊዮን የሚያገኙ ኦንሊፋንሶች እኮ አሉ አንዴ በጣም ፌመስ ገቻቸው። ከማርኬት አንፃር ካየነው በጣም ፕሮፊታብል ናቸው እነዛ ሲቶች ገባ አይደል? ግን ፖይንቱም ነው መሰለ እነዚህ የሚያዩት ሰዎች እነሱ ማየት የለባቸው። አዎ ላይክ ኤክሰሲቭ የሆነ አይነት ኤክስፖዠር ለእንደዚህ ነገር ጉዳት አለው። ግን ሰው ልጅ ደግሞ የፈለገውን ነገር የማድረግ ነፃነት አለው ቶ ፖይንት ገባ አይደለ? እና ያንን ነፃነት ማሳጣት አይችልም። ያን ነገር ደግሞ የሚፈልግ ሰው ስካለ ድረስ ኢቨንቹአሊ ሊቋቋመው ሊወጣ ይችላል። ያንን ነገር ኦቨርካም ሊያደርጉ ይችላል። ማረጉትም ሰዎች ካሉ ኖ ተመጭቶኛል ሚሉም ሰው ሊኖር ይችላል። ገባ ለነሱ ደግሞ ማርኬት ካለ ዊን ዊን ነው ብዬ ነው ማለት ለኔ ፐርሰናሊ። ከክሬተር አንጻር ተታየው ኦፌንሲቭ አንኑ ነው ክሬተር ኦፌንሲቭ አንኑ ነው ክሬተሩ ከኮንሱመሩ ማለት ስፔሻሊ ለክ በፍላጎት ኮንሱም ያርክስ አሁን ሬጅስተር አርገ ከፍለ በቃ እኔ አንዴዲኬትድ ቱ ዲስ አይ ዶንት ኬር ማለት እኮ ነው። የሰውዬው ከህይወቱ ላይ ይሄ ለኔ ይጥቅመኛል ብሎ ካሰበ አንተ ምንድነ ማለት ገብቷል አይደል? ማስቆም የለብም ሲጀምር ያንተ ስትራግል ይሄ አይደለም ማቆም ይፈልገውን አው ደግፋለህ ደግፋለህ ገብቷል አባባሌ። ለማንኛውም ኢሌጋል ነው አዲስ አበባ ውስጥ እንትን ፕሮስቲቲዩሽን በትክክል እስኪ ምንድነው የሚለው አለ አንቀጽ ላይ ይገርም ነው ኮንስቲቱሽን ላይ ተጽፏል ይሄ ነገር ኮንስቲቱሽን ላይ ነው ይሻል ግን the procuring of sex is illegal under articles 634 of the Ethiopian penal code as revised in May 2005 however these laws are rarely enforced. Ethiopia has become a magnet for sex tourism including child sex tourism ይላል አርቲክሉ ይወጣው ኢዚ ቢግ ግሬ ኤሪያ ነው ለዚህ ነው ኢንፎርስ አይደረግም እንጂ ኢሪዝ ባይ ዘ ዌይ በጣም እንደዚህ አይነት ችግሮች አሁን ወደ ቻይልድ አንተ ምናምን የሚገባው እንደዚህ አይነት ሲቹዌሽን ዝም ብለ ግሬ ኤሪያ ላይ አንጠልጥላ አስቀምጣው አሁን አዲስ አበባ ውስጥ ፕሮስቲቲዩሽን የለም በተለይ ማና ገና ፀሐይ ከመግባቱ አይደል እንዴ አንዳንድ ሰፈሮች አረ አንዳንድ ሰፈር ማ 24 ሰዓት ነው ኢማጂን እና እንደዚህ አይነት እንትን ባለበት በጣም ግሬ ግሬ አይ ድሮ ሰፈሪ ስለሆነ ችግር የለውም ግሬ አድርጋ አስቀምጣው ህጉንም ግሬ አድርጋ አስቀምጣው የተፈቀዳል ተፈቀዳል መሆኑን እንትን እየተባለ ለመቅጣትም ይከብዳል ቻይልድ እንትን አይቻልም በማንኛውም እንትን ግን በምን ታቃለ እድሜ አሁን ኢትዮጵያ ውስጥ እድሜ 18 እናት ካለ አላት ነው አላት አመታውቂ ሊሉ ማጥሶ አለ እሱ ከባር ቀደም ካነሳው ሐሳብ ዳይሬክተሩ እንደዚህ አክሰሱ እየቀለለ ሲመጣ ቴሌግራም ላይ ኤክስቼንጅ የምታረግበት ከሆነ እንደዚህ አይነት ነገሮች እየሰፉ ሲመጡ ማቆም ያለው ሰው ለማቆም እየፈለገ ያለው ሰው እየተቸገረ የሚመጣ ይመስለኛል። እሺ በጣም እሱ ነው አሊ ማለት ነው ኢቭን አሁን ኢትዮጵያ ውስጥ አሁን እንደዚህ አይነት ነገሮች ቢጀመሩ ሚቸገር ይመስለኛል ማቆም ይፈልግ ሰው። አሁን ኮሜንት ላይ ግሩፑን ታግ አርግልን ማለት ይካስከተል ሊኖሩ ይችላሉ አይ ዶንት ኖ ሀበሻም ይኖራሉ እዚ ግሩፕ ውስጥ ሜቢ
አጭራሽ አበሾች አሉ ሊኖሩ ይችላል ማለት አበሻ ናቸው ዳራብሻን ግን ውጭ ነው የሚኖሩት ነው አክሰስ አላቸው ኦንሊ ፋንስን አክሰስ ማረግ አክሰስ አላቸው አግሩፕ አባል ያ አበሻ ናቸው የውጭ የውጭዎቹም አበሻ ናቸው ማለት ነው አያ ግን አብዛኛው ኢትዮጵያ ምንድነው ያንተ ቴክ ግን ምንድነው አሁን በዚህ በቴሌግራም ግሩፑ ላይ ኢትዮጵያ ውስጥ ስላለው ኢንዱስትሪ ቀደም ያዝ ያልከኝ ፖይንት ስለሆነ ነው ያ አቬለብል መሆኑ ነው ይያልኩ ያለው ገባይ ቻንት ትንሽ ነች ቴሌግራም ኤክስቼንጅ እኔ ከዛ ያልፋል በያላስብ ከቴሌግራም ያልፋል በያላስብም ግን እነዚህ ሰዎች ሞቲቭ አላቸው ከራሳቸው ፕሌዥር ወጥተው ሼር ለማድረግ እየመጡ ነው እነዚህ ሰዎች ገባር ምን አይነት ሞቲቭ ውስጥ እንዳሉ ማወቅ ትችላለህ ግን ብዙ ጊዜ ፖርን አዲክት ላይ ያለው ሰው ከራሱ ውጪ አስብ ገባል ፖርን ያያል ራሱን ሳቲስፋክሽን ውስጥ ይከታል ደን በቃ ምንድነው ሌላ ሰው አየው አላየው አይጨነቅም ስለዛ ነገር ግን እነዚህ ሰዎች እየሰሩ ያሉት እኔም ተደስቻለሁ ተደሰቱ የቢዝነስ ምንጭ እናርገው ኤክስቼንጅ እንደራረግ ኢትዮጵያነት በቃ አላ እንደዛ ያረጉት ነው ማለት ነው እነዚህ ሰዎች ቢዮንድ ከራሳቸው ያለፉ ነው ማለት ነው ገባል ሶ ያገኙት ፕላትፎርም አክቹሊ ሬዲትም ይባላል ሬዲትም ላይ አሉ እነዚህ ሰዎች 9000 አይ ቲንክ 9000 ሰብስክራይበር ነው ያላቸው እዚህ ሬዲት ውስጥ ማለት ነው እና ቴሌግራም አለ ሬዲት ላይ አሉ ከአንድ ከአምስት አመት በኋላ እነዚህ ሰዎች ምን ላይ ነው የምናገኛቸው አንድ ካስራ በዚህ አይነት ሞቲቭ ከቀጠሉ ሼር የማድረግ.com ነው ሼር የማድረግ ሞቲቭ ካላቸው ፖርን የማውጣት ያማሳየት ያንድን ሰው ኢቭን ሪቬንጅ ፖርን ያልኩ እሱ ነው ቀድም በጣም ያበሻ ኖድ ፒክቸሮች አሉ እዛ ላይ እና ሬጉላርሊ ይሄ ህግ አለው አሜሪካ ውስጥ ብትሆን ቀጥታ እስር ቤት ነው የምትገባው መግባትማ ያው እስር ቤት ነው የምትገባው ያላን ሰው ፈቃድ ወይም ደግሞ ኢቭን ፈቃድ ፖስት ማድረግ ማለት ነው ገባል እነዚህ ሰዎች ተደንግገው በህግ አንተ ይደከስ ኢቭን ከ18 አመት በታች ከሆነች ሴት በጣም ትልቅ ፋውል ነው በጣም ትልቅ ፋውል አይ ዶንት ቲንክ ይሄ ኢሊጋል ሆነ አይመስለኝም ምክንያቱም ብዙ ኬዞች ስላሉኝ ነው በዚህ ጉዳይ በጣም ብዙ ኬዞች አሉ ኑዳቸው ኤክስቼንጅ ተደርጎ በዚህ ጉዳይ በጣም ዲፕረስ ውስጥ የገቡ ሰዎች ማለት ነው ኢቭን መንገድ ላይ ሲሄዱ ራቁታቸውን እንደሚታዩ የሚመስላቸው ሰዎች ማለት እና በዚህ ጉዳይ ምን ያህል ያበረከቱ እንደሆነ አስቡት ኢቭን ማንንም እኮ ባያቸው አንድ ሰው እንደዚህ ፐብሊክሊ ሼር ከተደረገ በአንድ ያንድ ሰው ራቁት ገላ ሼር ከተደረገ ማንንም እንኳን የሚያቀሰው ባይኖርም አንተ እንደዛ ነው ይመስል ይታረጋል ሶ በትንሹ እንኳን እነዚህ ሰዎች ለነዛ ሴቶች ዲስትረስ እየሆኑ ነው ስለዚህ እና እያደገ ሲመጣ ደግሞ እነዚህ ሰዎች ምንድነው እየሰራሉት ገባር ካንድ ሴት ጋር ሴክስ አርገው ቪዲዮ ቀርጸው ነገ ፖስት ማረጋቸው አይቀርም ገባር ለምንም ማስተማመኛ የለንም ምንም ለከል እንትን የለንም እዚህ ጉዳይ ላይ እንደማስፈራሪያው ላይ የሚጠቀሙት ሰዎች አሉ ላይክ ሳብሪካፕ ሲያርጉ እንደዚህ አስወጣው አው ፐብሊክ አድርጓለው ምናምን ነገር ያ ሶ ከዚህ አንጻር ከሳይኮሎጂ አንጻር በጣም ትልቅ ኢምፓክት አለው የሰው ልጅ ብሬን ላይ ገባ በስትክክል ፈንክሽን እንዳታረግ ነው የሚያደርግ አሁን እቺ ልጅ ማዋራት ልጅ በጣም ተጎርታለች በዚህ ጉዳይ ዲስትረስ ውስጥ ሆናለች እና በቃ ፐብሊክሊ የታየች ነው የሚመስላት ያ ሞቲቭ ማለት ነው ሼር ተደርጎባታል እና አታቅም እስከዛች ሰዓት ድረስ በጣም ቫይራል እንደወጣ ኢቭን የፖርን ሳይቶች ላይ እስከ መውጣት ማለት ነው እሷ ቪዲዮዎችና ኑድ ፒክቸሮች ማለት ነው ሶ በጣም ዲስትረስ ውስጥ ነው ያለችው እቺ ልጅ በጣም ማለት በቃ ላይፎን እስከ መጥላት ድረስ ማለት ነው ታቀርጻት ነው ወይስ ፈቅዳ ተቀርጻ ፈቅዳ ከዛ ፖስት ሲያረጋው ግን ያው ሳይነግራት ላይክ ቀረጻው ለሁለቱ ብቻ ነበር when you በቃ የሆነ እድሜው ስትሆን ለሙድ ብለምታረጋቸው ለሁለቱ ዋጋ ያስከፍሏል ማለት ለሁለት መላክ በቃ ያ ነገር ማለት ነው እነዛ ነገሮች ስቲል ዋጋ ያስከፈላት ነው ያለው ያ ነገር ነው ያልኩ ያለው ገባር እንጂ ፈቅደም አርገው ምንም አርገው ግን ኢምፓክት አለው ይሄ ነገር ገባር ወንጀል እኮ ነው ታዲያ እሱን እኮ ነው እንደ ወንጀል አልታየም ኢትዮጵያ ውስጥ ሪቬንጅ ፖርን ተብሎ ተደንግጓል ልጅ አገር በቃ ይሄ አሁን በስም ማጥፋት መከሳችልም እንዴ አይ ያ ዱድ እንደዚህ አይነት ነገር እኮ ሲመጣብ ፐብሊክሊ ወጣ ያሰ ታረጋለህ ልክ እንደ ሪፕ ኬዞች ላይ ያለ ማለት እሱን እኮ ነው ፐብሊክሊ ወጣ ያንን ትጋፈጣለህ ነው ከባድ የሚሆነው ፓርት እሱ መሰለኝ እንጂ ሳይስቡ ቀርቶ አይመስለኝም ግን አለ ወይ ነው ይሄ ተደንግጎ አለ ሞር ፐብሊሲቲ ነው የምትሰጠው ለችግሩ ቢኖርም እኮ አንተ አይደለም መከሰስ ያለብህ እቺ ልጅ መብቷ ተጥሷል ሶ ኬዝ ውስጥ መግባት ያለበት አንተ ሳይሆን መንግስት ነው ገባር የግድ ኡቴ ማለት የለብም ሰው ሁሉ አውቆት እኮ አንተ የግድ ሪፖርት ሰው ተገሎ የግድ ሪፖርት እስኪደረግ
መንግስት እዛ ቦታ ላይ ወይ ህግ ላይ መምጣት መቻል አለበት ብለ ታስባል። አልፈቀድኩም ምናምን ሚሊዮን ነገር እንድታረጋግጥለት ያለፈቀደው እሱ ያ ኮንፈርሜሽን ኦፍ ኮርስ ግድ ነው፣ ግን ጣልቃ መግባት አለበት እዚህ ጉዳይ ላይ ነው ይያልኩ ያለው። የግድ ሶሆይ ማለት የለበት መንግስትም ግን አሁን እንደዚህ አሁን ልጅቷ ከተለቀቀባ በኋላ ይሄን ቪዲዮ አየ ከዛ ሄዶ ይሄ ነገር ተክሎ አይደለም የሚሉኑ ላይ እርግጠኛ ነኝ ሰው ሄዶ ቢጠይቃት ያቺ ልጅ በጣም እንትን ነው የምትሆነው defensive ነው የምትሆነው ለመናገር። ለዛ ነገር በጣም ጠንካራ መሆን አለብ፣ ኮንፊደንስ ሊኖር ይገባል። ገባ ያ ሁላ ደግሞ ተጽኗል ባርደ እንዳ በዛ በዛ ነገር ማለት የምፈልገው ነገር በዚህ በተያዘ እኛ ብዬን እናንተ ማጠቃለል አልፈልግም፣ ግን እኔ አልፈይበታለሁ እንደዚህ መና እንደዚህ ልክ የሆነ ቪዲዮ ምናም ባይሆንም ግን እንደዚህ ያለ ፎቶ ላኪልኝ ምናም ትባባላለህ የሆነ ኤጅ ላይ ሲደርስና ስፔሻል ጊቢ ምናምን ይያለ አንዳንዴ ባትልኩ የፈለገ ብትወዱት ያንን ሰው ባትልኩ እንዳትልኩ you never know ከዛው አለ በክያቱም አይ እሱ እኔ በጣም ስማማበት አሰብ ለምሳሌ እኔ ራሱ ተልኮል አየ ብራም ይተላከልኝ ብለ ታሳያለ ለሌላ ሰው በዛ ጊዜ ስታስበው ትክክል ይመስል ፍሌክስ ያደረክ ነው አንተ ላይክ እንደ ጥሩ ነገር ተላከልኝ አይነት ጭው ግን አንተ ግን ትልካል ምን የሆነ የቦዲ ፓርትን ልክ ያላቅ ልክ አጣቅ አስልኬ ግን ነሰሰሪ አይደለም በያስባለው ማለት ሲጀመር የሼክሹዋል ነገሮች ግን እኔ ደግሞ ምለው ፊታችሁን ቢያንስ አታስቀቡ ኤግዛክትሊ ወይ እንደዛ አድርጉ you know አንዳንዴ አይ ዶንት ኖ ሜቢ ናይቭ ሞል ሊሆን ይችላል አይ ናይቭ ፈን ሊሆን ይችላል ላይክ ያንን ሰው አምነው ከሆነ ጉዳት ላይ ኖሮ ይችላል ገባህ አይደለ እኛ ያ ኤክስፖዝድ የሆኑትን ሰዎች ብቻ ነው የምናውቀው እስካሁንም እኮ ብዙ ሰው ተላልኩ ኤክስፖዝድ ሰው ተላልኳል ግን ላይክ ተጣልተው ምናምንም ብለው ምንም ነገር ማያረጉ ብዙ ሰዎች አሉ ገባህ አይደለ ያን ዲሰንሲ ግን ብዙ ሰው ጋር ላይኖር ስለሚችል አለመላኩ ይሄ ደግሞ ተጽኖ አለ ከዛ ደግሞ መላክም ደግሞ ከፈለገች ወይ እሱ ከፈለገ ፊትን ማስገባት የለበት ገባህ ወይ እሷም ፊቷን ማስገባት የለባትም እንደዛ ከሆነ ቢወጣም ምንም ላይ መስለም አንተ አይደለም አዎ በቃ ማለት አንተን ወንክ ታቋል ለራስህ አንተማ ታቋል ግን ያው ለሌላ ሰው አንተ አይደለም ሌላ ሰው አያውቅም ስለዚህ ያው ምንም ላይ መስል ይችላል ግን ይሄ ከባድ ነው ማለት ሰዎች አትላኩ ከማለት ኤክስፖዝ የሚያደርጉ ሰዎች ደደባቱን ማለት ይሻላል ይያስባሉ ለከነ is the risk worth it no ገብቷል በጣም አሳ ግን sexual የሆነ relationship ላይ ያን ያህል አስፈላጊ ነው ወይ ብለን እናስባለን ነው ይሄን ነገር ማለት ስልካችንን እኛ ብቻ ነን ወይ ምናየው ነው ጉግል ነገሩ ገባረለ እሱ ነው እኛ ብቻ ነን ወይ የምንጠቀመው ማለት sexual ነገሮች ለምን እንደ social media ላይ የሚወጡት ገባል ለምን intimacy በሆነ ነገር ውስጥ ለምን አይወሰንም ነው ገባል ፊዚካል የሆነ ነገር ፊዚካል ለምን አይሆንም ነው ገባል ምክንያቱም ማይንድ ውስጥ በጣም ትልቅ ኢምፓክት ነው ያለው ቀደም እንዳልኩ ፖርን ከፖርን ጋር ተመሳሳይ የሆነ ሪሌሽንሺፕ ነው ያለው ያስ ያንን ቪዲዮ መጠየቅ ምንም ምን ቢሆን ያው ተመሳሳይ ነው ተመሳሳይ ነው ከዛ ነገር ጋር ዲጂታል ኮንተንት ዲጂታል ኮንተንት ላይክ ሱም ፒክቸር አይታ አንተ ማስተርቤት ስታረክ እሷ ባላከችልህ ታይም ሌላ ነገሮች ፊገር ማድረግ ትጀምራለ ማለት ገባረ ሶስ እሱ ፖን ላይ ራሱ ትልቅ ኢምፓክት አለው አይደለም ሪሌሽንሺፕን እንተውና ወደ ፖን በጣም ወይን ይከፍትላል ብዬ አስባለሁ እሱ ነገር እና ከሀገር አንጻር ደግሞ ትልቅ ራይት ሊኖረን ይገባል ትልቅ መብት ሊደነገግለት ይገባል ብዬ አስባለሁ በዚህ ጉዳይ እና የተጣራ ነገር ካለ ሜቢ ተመልካቾች ኮሜንት ላይ ቢያሳውቁን ጥሩ ነው ህግ ላይ የሚያቁ ሰዎች ሴክሹዋል ኤክስፕሊሲት የሆኑ ኢሜጆች ያላ አንድ ሰው ፍቃድ ቢለቀቁ ምን ያህል መንግስት መቀመጥ መቻል አለበት ነው ይሄን ነገር ሪቫይዝ መደረግ አለበት ይሄ ምን ያህል አይ በደም ያለ ይሄ ቦታ የተሰጠው አይመስልም ህግ ላይ ስትልኩ ስፔሲፊክሊ እንደዚህ ተብሎ ላይ ግን በዚህ ካታጎሪ ውስጥ ቢጠቃለሉ የቤተሰብ ህግ ምናምን የሴቶች ምናምን ጋር እንትን ብትይ ሜቢ እነሱ ወደ ኮርት ሊመሩት ይችላሉ እነሱ የሆነ እንትን ይኖራቸዋል እንደዚህ እንደዚህ ያለ ነገር ስል በሚቀጣበት በዚህ አንቀጽ ነው ምናምን ምናምን ያዘጋጅተው በስማቱ ላይክ በሆነ በመንታ ብሎ ግን አንዳርለም አንዳርለም እሳ ዲፊኒሽን ብትቀጣ ያቀለው ሌላ ሰው ከእንትን ከዝም ብሎ ከተነጋገረው ከተላለፈው በስድብ ተነጋግሮ እንደ እንትን እንደማለት ነው እና ከነሱ ሁሉ መቀጣት ይከብዳል አይ እንደዚህ አይነት ነገሮች እንትንንም ያስፋፋሉ ላይክ ለሪፕም ምናምንም እንትን የሚሉ ነገሮች ናቸው አኔ ልጠይቀህ የሆነ ጠይቂ እንትኖች አሉ ብለህ ታስባለህ አንዳንዴ ተርስትራፕ አለ ላይክ
validation ስለፈለጉ ወይ በቃ ስለነሱ ጸዴነት ምናምን ነገር ለመስማት ሲሉ exposed በሆነ መልኩ ራሳቸውን ወይም explicit በሆነ መልኩ ራሳቸውን expose ያደርጋሉ ሶሻል ሚዲያ ላይ እንደዛ አይነት ወንድም ሴትም ማለት ነው እና ፖርን አንጻር ነው እስከ ኖርማል ሰዎች ላይክ እንደኛ አይነት በቃ normal people ወይም average people ላይ ራሳቸውን እንደዛ ያሳያሉ እና እንደዛ የሚያደርጉበት ሞቲቫቸው ምንድነው ይመስል ላይክ ሰኪበስ ምናምን ጀዝቤል ምናምን የሚባሉ ነገሮች አሉ ለታሰበው አሁን አንተ ያወራ ስፒሪቶች ምናምን ያወራት ልጅ አለች አይደል እሷ ከመና አንጻር ነው ላይክ ፈቅዳ ራሱ እንድትቀረጽ ፎቶ እንድትላከች አይ እሷ ፕራይቬት ነው ግን ፐብሊክሊ ነው ማለት ነው በቃ በጣም ስስ ልብስ አድርጋ ፎቶ ምን በተለይ እንደኛ አይነት ካልቸር ውስጥ ላይክ አክሴፕታንስ በሌለው ግን ያው ኮሜንቷን ብታዩ በጣም ደስ የሚሉ ነገሮች ነው የምታገኘው ሲምፒ ያደረጉላት ነው አዎ 100 ምናም ወንዶች ሲምፒ ያደረጉላት ነው የምታገኘው እንደዛ እንድታረግ የሚገፋፋት ነገር አለ ወይ ማለት ከዚህ ፊዚካል ነገር ውጪ ሌላ የሆነ ስፒሪት እሷን ኢምባዲ አድርጓል ገብቷል ላይክ እንደ ሰኪበስ ምናምን ጀዝቤል ምናም የሚባሉ ስፒሪቶች አብዛኛው የኢትዮጵያ ካልቸርን ካየ ነው ከምናየው ነገር ነው እንጂ ከራሳችን የምናመጣው ነገር አይደለም ብዬ አስባለሁ አክቹሊ የትኛውም አይነት ኢንስታግራም ውስጥ ያሉ ሰዎችም በላቸው ምንም በላቸው ከፎቶ ስታይል ጀመረ እስካለባበስ የኛ ካልቸር የላቸውም ቶታሊ ከሚያዩት ነገር ገባር ሶ ኢንስታግራም ከሚያሳየን ነገር ነው ያን ነገር እያደረግነው ያለነው ሴክሹአልም በለው የትኛውንም ነገር በለው ከምናየው ነገር ነው እዚህ ሞቲቭ ውስጥ እየገባን ያለነው ብዬ አስባለሁ እንጂ ከራሳችን የሚመጣ ወይም ባህላችን ሪፍሌክት የሚያደርግልን ነገር አይደለም ይሄ ነገር መንፈስ አላያዛቸውም መንፈሱን ያዛችሁ ውጭ አሉትን አይነው ነገር ፐርሰናል አርግልህ እና አቁመ አንድ ወር 2 3 4 ይያልክ ስቴድ አንዳንድ ካንዳንድ አይነት ስፔሲፊክ አይነት ሴቶች ከለመድኩ አይነት አቴንሽን በላይ አግኝታ ያ በጣም ሴክሹአል ይሆኑ ሴቶች ላይክ ፖርን ወደ አንተ በጣም አትራክትድ ወደ መሆን ነገር ማለት ነው አንተ ይያልክኝ ያለው ለምሳሌ አሁን በሪከቨሪ ነገር ውስጥ ላይክ ሶሻል ሚዲያ እየተጠቀምክ ድንገት የሆነ ነገር ፖፕ አረገ ማለት ደን እነዛን ኢሜጅ ስለነዛ ኢሜጆች ነው አንተ ያለው አይደለም ፐርሰናሊ ነው ማለት ለምሳሌ ለማቆም ስትሞክር ሚፈታተን ሰው ይመጣሉ ሚፈታተን ሰው ላይክ ፊዚካሊ ፐርሰናል ጋር ሚመጣ አንተን ትፈታተናለች ኖ ባካል ሲቀጥል ይሄ አይነት የሆነ በጣም ትልቅ ኢሹ ነው ስብ ለወሲብ ምስብ አይነት ሴት አንተ አነሳው አክቹሊ በጣም ትልቅ በዚህም ጉዳይ እየሰሩበት ይመስለኛል virtual የሚባል ነገር እየመጣ ነው virtual phone ማለት VR ያረጋሉ like presence እዛ ነገር ውስጥ እንዳሉ ነው ገብ እኔም ለግን በVRም ሳይሆን in real life ነው እዚህ ጋር ተጣጣለ የሆነች ሴት መጣ ታል ይለ እንደዛ አልገጠመ አልገጠመኝ እሱ አይኖርም ማለት ሲጀምር ያለ phone ሲጀምር presence ውስጥ መግባት አይችልም በኔ አይነት በኔ አመለካከት ገባ የሆነ ነገር እስካላ ይደርስ ማይንድ የሆነ notification እስካል ሰጠ ድረስ እዛ circle ውስጥ ተጋባለ ይላል አስብ personally ben yin malet እዛ ሙድ ውስጥ እንድታይ የሆነ ነገር እንድታረክ የግድ የሆነ የሚያነሳሳ ሞቲቬት የሚያደርግ ነገር እኔ አሁን ያንን ከመናንግል ነው መሰለ ያልኩ ብዙ ጊዜ ላይክ ኖፋፕ ናምን ሲነሳ የሆነ ታይም ፒሪየድ ከቆየ በኋላ ወንዱ ላይፍ ፎርስ ኤነርጂውን ወደ ቀደሙ ሊሄድበት ነው ያው ትንሽ ውቡ ነገር ነው ግን ላይፍ ፎርሱ እንደዚህ እንትን ሲል ከአንድ አንድ ስፔሲፊክ አይነት ሴቶች ያንን ነገር ኖቲስ ማድረግ ይችላሉ እና ያንን ኖቲስ የሚያደርጉት ደግሞ ምን አይነት ስፒሪትን ባዲ አርጓቸዋል ጀዝቤል ወይ ሳኪበስ ምናምን ወይ ሌሊት ምናምን እነዚህ ደግሞ ምንድናቸው ሌሊት አይ ቲንክ በደንብ ትታወቃለች ሌሊት አዎ ሌሊትን እንኳን ለካታ አልፈልግ ያዳም የመጀመሪያ እንትን የምትባለው ሌሊት የምትባል ለሰይጣን አይደታለች የመንፈስ አይነት ያዳም መጀመሪያ ምስታርለች ስለዚህ ነገር ቻራሽ ኮንስፓይሪ ቻራሽ አይ ብዙ እንትን ያለው ሜታፎ እንትኖቹ ምንድነው ሚቶሎጂው ብዙ ነው ግን እሺ በሳኪበስና በጃዝቤል እናርገው ይሻላል እነዚህ ምንድናቸው የሆኑ ሴክሹዋል ስፒሪቶች ናቸው ይባላል እና ሚፈልጉት ያንን ማለት በዛ መንገድ ያለ ሄደን ሰው መሳብ ነው እንደ ሰይጣን ማለት ነው በጥሩ መንገድ ይሄድክ ነው እዛ መንገድን ሊያሰናክል ይሞክራል ማለት እና እነዚህ አንተ ራስን እያጸዳህ ፒውር ዩንክ ስትሄድ ነው አንተ ኢምፒውር ነህ
ብለው ሊያሰናክሉ ይሞክራሉ። አንተ ማሰብት ማድረግ አልፈልግም ከአጉል አይነት ሴክስ ከሁሉም ሴት ጋር ማድረግ አልፈልግም ብለ ራስን ይቆጣብክ ነው። ከዛ ኖ ኖ ኖ አንተማ ኢምፒዩር ነህ ብላ ኬት እንደመጣች አታቀብ መንገድ ላይ ተመጣለች ታጋጥማለች። ከዛ ያ ግን ይሄ አሁን ፐርሰናል የሆነ ነገር አይመስለኝም ከነሱ ጋር የተገናኘ ነገር አይመስለኝም። ማይንድ ውስጥ የሆነ ጌም ነው እሺ ከራስ ጋር የምትጫወተው ነገር ነው እንጂ እነሱ ራቁት የሆነ ፎቶ ፖስት ስላረጉ ፐርሰናል የሆነ ነገር ይሆናል ብዬ አላስብም። ወይም ባካ ስላገኛቸው ባካ ያ እሱ ሜቢ አንተ ጭንቅላት ውስጥ ምት ኦሬዲ ምታረጋው ይሆናል እንጂ ስላለለ እንጂ ፐርሰናል ነው በቃ በፐርሰናል እንያዘው እሺ ሌላ ያላነሳሉ ፖይንት አለ ተስፋ ማንሳት ይፈልከው አንተ እንጃ ወይ ማ አስተውሱኝ እንጂ ባነሰው ደስ ይለኛል አይ ዶንት ኖ ሌላ ከ እንደዚህ አይነት ቅድም ያው ኤክስፕሊሲት እነዚህ እንደዚህ አይነት ፎቶዎች ቢለቁ ምናምን ገበያም አለው አዎ ለምሳሌ ፖስተሮች አንዳንድ ጊዜ ስንዲር እንዴ ያ ፖስተር what is this ምን ያገናኘዋል ከሷ ጋር ምናምን ብለህ አይተዋል ፖስተር ያ ማርኬቲንግ ያ በቃ እነሱም ደግሞ ስራቸው ነው አሁን የሆቴል ክፍሎች ማስተዋወቅ ምናምን ቆንጆ ሆና ላይክ ብዙ ሰው ፎሎ ማያረጋት ከሆነ ምናምን ልክ አሁን ስለ ሆቴል እንትን ስታነሳና ስለ ቫላንታይን የሆነ ራንት ነገር እያየው ላይክ አብዛኛው ጊዜ ቫላንታይን ስለይ ሲመጣ ሆቴሎቻችን ሆቴሎች እንትን ነው ያስተዋውቁት ክፍል ቅናሽ አለው ምናምን ብለው አይ ሚን የዛለት እኮ እኛ ሴክስ እናረጋለን አላልም ላይክ እናርጋ አታቁምና ለምንድን ነው እንደዚህ የምታረጉ? It's almost a given ነገር እኮ ያ አይ ኖ ግን ለምንድን ነው እንደዚህ የምታረጉ? ባታስቡም አንተ ያረገ ነበር ያው ና ማለት ነው ለክማ ሞቲቬት ማድረግ ያ ነው ኤግዛክትሊ ያ ነው እና ለማርኬት ሲባል ብዙ ነገር አለ አክቹሊ መጥቀስ ይቻላል በጣም ብዙ ነገሮች እስ ኤክሰልስ ያ አይ ለማንኛውም ካንስል ፖርን ኢትዮጵያ ኢንስታግራም ላይ አለ መሰለኝ ያስ ኢንስታግራም ቲክቶክ ቴሌግራም በዛ ውስጥ ነው የሚያገኙ ካንስል ፖን ኢትዮጵያ yes በዛ ውስጥ ላይክ ባለኝ አቅም አዌር ለማድረግ ነው የሞከርኩ ያለሁት ማለት ትልቅ የሆነ ኦርጋናይዜሽን አይደለም እንደምታዩት ማለት just አዌር ምንም አይነት አዌርነስ ቪዥን ይዞ ግን ተነስተዋል አዌር ለማድረግ ነው የተነሳው እንጂ ትላልቅ ነገሮች እስካሁን አልመጡም ወደፊት ይመጣል ወደፊት አንተ አሁን ይሄንን ሙቭመንት ጀምረሃል ኢትዮጵያ ውስጥ ተጋፍተህ ሌሎቹ የፈሩትን ነገር አንተ ጀምረሃል እና ትልቅ ኢምፓክት መታመጣ ይመስለኛል ያንንም ኢምፓክት ደሞ አይተው ሌሎችም ተፈልግ መከተላቸው አይቀርም ግን ያው ዋናው የራስ ዲተርሚኔሽን ነው ነው ምን ያህል ዲፈረንስ ማምጣት ፈልጋለሁ እንደዚህ አይነት ነገር ውስጥ ብቻ አለ መሆንን ራሱ ሲያቁ ሰዎች ላይክ እንትን ለማለት ይበረታታሉ ይያስባሉ ላይክ ያ እና ያው ኮንታክት አርጉት እንደዚህ አይነት ነገር ውስጥ ያላችሁ ሰዎች ቴሌግራሙን ማምን አይ ቲንክ ዲስክሪፕሽን ውስጥ ያ ዲስክሪፕሽን ላይ እናስቀምጣለን መታገኙበትን ሊንክ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን መጨረሻ ማለትም ትፈልጉ ነገር ካለ እሺ መጨረሻ ሜቢ ብዙ ወጣቶች ስለሚሳሳቱት አንድ ነገር ላውራ ከፖርን አዲክሽን በጣም ወጣለው ሲሉ ውስጣቸው የሚቀመጠው ዊል ፓወር ከዚህ በኋላ አላይም የሚል ነገር እነዚህ ነገሮች በጣም ለብሬናችን ዴንጀረስ ናቸው ለውጥ የሚባለው ነገር ኢትስ ፕሮሰስ ነው ከሆነ ጊዜ በኋላ ነው ቀስ ያለ የሚመጣ ነገር ነው እንጂ በአንዴ ፖርን አዲክሽን ውስጥ አልገባንም በአንዴ ደግሞ ልንወጣ አንችልም ገባል ሶ ኢትስ ፕሮሰስ ነው ስማርት ወርክ የሚጠይቅ ነገር ነው ብዙ ሰዎች በቃ በአንዴ ካልወጣው የሚል አይነት ሞቲቭ ውስጥ ነው ያሉት ኮልድ ተርኪ ገባል yes ልክ እንደዛ አሁን ለምሳሌ you are an alcoholic ነንበል አልኮሊክ ለነበል መጠጥ በጣም ትጠጣለህ እና አንድ ፓርቲ ላይ ተጋበዝክ መጠጥ ያለበት የሚገራርን መጠጦች ያሉበት ፓርቲ ላይ ተጋበዝክ ሶ ብሬን ከዚህ በኋላ አልጠጣም የሚል አይነት ሞቲቭ ይመጣል ማለት ነው ከዚህ በኋላ መጠጥን ይባል ነገር አልጠጣም ግን ያ ለምን ይሆናል ከብሬን ጋር ለምን ትታገራለ ሶ ስማርት ወርክም ይባል ነገር አለ ዳጊን ይዘው ትሄዳለ መጠጥ ስታነሳ እንኳን ኖፕ አንተ ማንሳት የለብህ መጠጣት የለብህ ገባ ስትራቴጂ የሆነ ነገር መጣ ብሬንን አልተጫንከውም ግን ስማርት ወርክ የሚባለው ነገር አመጣው ማለት ነው ሞቲቭ ላይ ዊል ፓወር በጣም ይገላል ለዚህ ነገር ላይ ከዚህ በኋላ አላረግ ምንላቸው ነገሮች ሞር ማይንዳችንን እየገፋፉት ነው የሚሉት እዚህ ነገር ላይ ሶ ከፖን የሞጣት ሐሳብ ሲኖራችሁ ስትራቴጂ አውጡ ለዛ ነገር ገባ እንጂ ኦቨርናይት የሚመጣ ነገር ኦቨር የሚመጣ ነገር አይደለም ከዚህ በኋላ አላይም በቃ ማለት ዩ ፊል እኮ በጣም ሼም እኮ ይስማል ካደረከው በኋላ አብዛኞቹ ወጣቶች ጸጸት ነው የሚስማኝ
መውጣት ነው የምፈልገው ምናምን ይላሉ። ግን በቃ ባንዲ ቆርጣው ምናምን የሚያርጉት ነገር ይመስላችኋል? ካላያቸው ላይ ቁርጥ አርጎ የሚያወጡት ነገር ይመስላችኋል? ግን እንደዛ አይደለም። በጣም ሞር ቼን ራሴ ላይ እየተደራረበ ነው የሚጠሶ። ያን ነገር በጣም ማሰብ በጣም አስፈልጊ ነው። እና ደግሞ በጣም እድለኞች ናቸው ባይዘው ማለት ከምን አንግሎ እንደዛ ያልኩ ልክ ኦቨር ከማርገው ሲወጡት የሚኖራቸው ኮንፊደንስ የሚኖራቸው በቃ ድራይቭ ለመስራት የሚፈልጉት ነገር በጣም እጥፍ ጨምሮ ነው የሚመጣው። እኔ በፊት ከነበረኝ ሞቲቭና ልክ ፖርን አዲክሽን ኦቨር ከማርጌ ሲወጣ ያለኝ ኮንፊደንስ ጭራሽ የማይገናኝ ነው። በጣም አሪፍ። እና በጣም ላኪ ናችሁ፣ በጣም እድለኛ ናችሁ እዚህ አዲክሽን ውስጥ በመሆናችሁ በዚህ ወይ ማለት ነው። እና ልክ ኦቨር ከም ስታረጉት ፊልም ታረጉት ነገር በጣም ትልቅ አሜዚንግ የሆነ ነገር ነው። ሶ ለዛ ብላችሁ stop watching porn. Yes, I. Yeah. መጨረሻ ማለት ፈልጊ ነገር አለ? ዋን ሎቭ ጨምሩት ነገር ካለ ይመቻል። ቡፍ ሽንቴን እስክሻና